ይሰማሉ። ሰዎች ይደውሉ ስለሆነ እሺ ኢትስ ኦኬ። ሄሎ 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 አቤት። ፈልጌ ነበር የደወልኩልህ። በጌታ በኢየሱስ ስም ዘመንሽ ሁሉ የተባረከ ይሁን። አሜን። ቀንበር ይሰበር። አሜን። ጂሰስ ማይቲ ኔም ምስራቶች ሁሉ ይበጣጠሱ። አሜን። ሃሌሉያ። ኢየሱስ ጌታ ነው። አሜን አሜን አሜን። እግዚአብሔር መልካም አምላክ ነው። አሜን አሜን። እስራቶች በጌታ በኢየሱስ ስም ይበጣጠሱ። አሜን። በዘር ውስጥ ያለ በዘር ማንዘር ውስጥ የሚሰራ አሜን ጨለማ ክፉ በጌታ በኢየሱስ ስም ለዘላለም የተሰበረ ይሁን። ዘራችሁን የበላ ቤተሰብን የበታተነ ክፉ ጨለማ ነፍሰ ገዳይ መንፈስ እሺ፣ በራሪው እባብ በይ፣ በራሪው እባብ በኢየሱስ ስም ተወጋ በይ። ኢየሱስን ተወግቷል በይ፣ ተወግቷል በኢየሱስ። ከኢትዮጵያ በይ፣ ከኢትዮጵያ በይ፣ ከኢትዮጵያ ከሰሜን ክፍል፣ ከሰሜን ክፍል የሚወረወር የሚወረወር ጨለማ ጨለማ ሟርት ሟርት አስማት አስማት ድግምት ድግምት መተት መተት ጥንቁልና ጥንቁልና በኢየሱስ ስም በኢየሱስ ስም ፈረሰ በይ ፈረሰ። አሜን ይፍረስ። እኔ ብሎም በይ ቀይ ዘሮቼን የበላ በይ ዘሮቼን የበላ እኔን አይበላም በይ እኔን አይበላም። አሜን። ዘሮቼን የገደለ እኔን አይገልም እኔን አይገልም። የኔ ነገር የኔ ነገር በከበረው ደም በከበረው ደም ተሸፍኗል በይ ተሸፍኗል። አሜን። እግዚአብሔር አምላክ በዘራችሁ ውስጥ የሚሰራ ትዳር አልባ የሚያረግ እግዚአብሔር አምላክ የሚያፋታው መንፈስ በጌታ በኢየሱስ ስም ሰበርኩት ይልሻል። አሜን አሜን። ከዚህ ቀን ጀምሮ እኔ እግዚአብሔር ጣልቃ እገባለሁ አለሽ። አሜን አሜን አሜን። እስቲ ስደት አይሆንም በይ፣ ስደት አይሆንም። እግዚአብሔር አምላክ በክብር ሲያሻግርሽ አያለሁ። አሜን አሜን አሜን። በክብር አሜን። እግዚአብሔር አምላክ ወደ ሩቅ አገር ሲወስድሽ አያለሁ። አሜን አሜን አሜን። እግዚአብሔር አምላክ ከዚህ ሰከንድ ጀምሮ ከኤርትራ ምድርና ከሰሜን ትግራይ ክፍል የሚወረወሩ እባቦችን በኢየሱስ ስም ቆራረጣቸው። እግዚአብሔር አምላክ እኔ ጣልቃ ገባለሁ፣ ምርኳን ሁሉ መልሳለሁ አለኝ። አሜን አሜን አሜን። እንደ ስደተኛ ሳይሆን እንደ ባለስልጣን እግዚአብሔር በሮችን ከፍቶ እግዚአብሔር በድል ያሻግርሻል። አሜን አሜን አሜን። እሺ ተጓዥ ነኝ በይ፣ ተጓዥ ነኝ። አልቆምም በይ፣ አልቆምም። አሜን። አልያዝም በይ፣ አልያዝም። አልገደብም በይ፣ አልገደብም። እሄዳለሁ በይ፣ እሄዳለሁ። የእግዚአብሔር ፕላን የእግዚአብሔር ፕሮግራም በይ፣ የእግዚአብሔር ፕሮግራም በዘመኔ ይፈጸማል በይ፣ በዘመኔ ይፈጸማል። እግዚአብሔር አባቴና አምላኬ መንፈስ ቅዱስ ጌታ እግዚአብሔር ሆይ የትኛውም ጨለማ ከዘመኗ ላይ የተቆረጠ ይሁን። አሜን አሜን። ክፉ አውሬ በኢየሱስ ስም የታረደ ይሁን። አሜን አሜን። የጂኒ መሰዊያ የተሰነጠቀ ይሁን። ከዚህ በኋላ ይኸውልህ ሳትጨነቂ የአውሮፓ የካናዳ በሮች በአንቺ ፊት ክፍት ናቸው። አይዞሽ እንዳትጨነቂ እሺ። እግዚአብሔር አምላክ እንደ ኃያል እንደ ጨካኝ ከልጄ ጋር ነኝ ይለኛል። መንፈስ ቅዱስ ጌታ እግዚአብሔር ሆይ በኢየሱስ ስም በሮችን ስለከፈትክላት፣ እስራቶች ስለተበጣጠሱ በጌታ በኢየሱስ ስም የእሷ የሆነ ነገር ሁሉ በደም ስለተሸፈነ አመሰግናለሁ። ጌታ ሆይ በዘር ማንዘር ውስጥ ይሰራ የነበረ አደገኛ ስፒሪት ወደ እሷ ስለማይመጣ በደም ስለተሸፈነች የእሷ የሆነ ነገር ሁሉ በክርስቶስ ኢየሱስ ደም ስለታጠረ አመሰግናለሁ። ማላዲ ካባርዴሌ ሚንዶ ሲክራቫኒ ላባዬ በሽታ የሚለቅ አታክ የሚያደርግ ዘሮችሽን የመታ በተለያየ በሽታ እግዚአብሔር አምላክ ይናገረኛል። በስኳር በሽታ፣ ደም ግፊት፣ በነርቭ በሽታ እግዚአብሔር አምላክ እንደዚህ አለ። ከዚህ ቀን ጀምሮ ከልጄ ከዘር ማንዘሯ ላይ ከቤቷ ከኑሯ ላይ ከልጆቿ ከትዳሯ ላይ ሰብሬያለሁ አለኝ።
በየኤው ክፉ ነገር ወደ አንቺ አይቀርብም፣ መቅሰፍትም ወደ ቤትሽ አይገባም። አሜን። የተሰራ ጥንቁልና አያለው። መቅደስ የሚል ስም ስለምሰማ ነው። መቅደስ ስሜ ነው። ያንቺ ስም ነው መቅደስ? ኢየሱስ ጌታ ነው። ከዚህ ቀን ጀምሮ በስምሽ ላይ የተሰራ ድግምት በጌታ በኢየሱስ ስም ፈረሰ። የሰማይ አምላክ እግዚአብሔር በኢየሱስ ስም ባንቺ ላይ የተሰራው መሳሪያ ሁሉ አፍርሻለሁ ይለኛል። እግዚአብሔር አምላክ እንደ ስደተኛ ይሉሽ። እኔ ምን መሰለሽ፣ በመንፈሴ በጣም ዋጋ የከፈለች የተንከራተተች፣ ልክ እንደ ቃዴስ ምድረበዳ እንደ ሲና ምድረበዳ ይሄ ቦርደር ለቦርደር የተንከራተተች ሴት ነው ማየው በመንፈሴ። እግዚአብሔር አምላክ እንደዚህ በላት ይለኛል፣ እንደ ስደተኛ ሳይሆን እንደ ባለስልጣን፣ እንደ ባለ ማዕረግ እኔ እግዚአብሔር በክብር አሻግርሻለሁ በላት አለኝ። ኦልሬዲ ተጓዥ እንደሆንሽ በመንፈሴ አያለሁ። እግዚአብሔር አምላክ በጌታ በኢየሱስ ስም የክብሬን ቤት አከብራለሁ ይለኛል። በአባትሽ የዘር ግንድ ውስጥ የሚሰራ ጨለማ ለዘላለም በኢየሱስ ስም የተቆረጠ ይሁን። በተለያየ የምድር ጫፍ ያሉ ዘሮችሽ በከበረው ደም ይሸፈኑ። የታመሙ ሁሉ በኢየሱስ ስም ነፃ ይውጡ። የታሰሩ ሁሉ በጌታ በኢየሱስ ስም ይፈቱ። የትኛውም ቀንበር ከዘሮችሽ ላይ በኢየሱስ ስም የተሰበረ ይሁን። ጸጋይ ማን ደም ግፊት ታሟል። እየሰማችሁ ነው? እኔ ቅድም ምን አልኩሽ? በዘር ውስጥ ያለ ስኳር፣ ደም ግፊት። ጸጋዬ አባቷ ነው። እየሰማችሁ ነው? ቅዱሳን፣ እኔ እና አንቺ እንተዋወቃለን። እኔት በሚዲያ ነው የምታይ። የት ነው ያለሽው አሁን? አዋሳ የሚባል ምድር። አባት ሆይ በጌታ በኢየሱስ ስም ዘሯቿ ውስጥ ያለ ጨለማ ለዘላለም የተቆረጠ ይሁን። አባቷ ጸጋዬ በኢየሱስ ስም ፍጹም ነፃ ይውጣ። የትኛውም የወገብ በሽታ፣ የትኛውም የደም ግፊት በሽታ ከዘሩ ላይ ከዘመኑ ላይ ከህይወቱ ላይ ተነሳ ይሁን። ፍጹም ነፃ ይውጣ። ፍጹም ይፈወስ። የማዳን እጅ፣ የምህረት እጅ፣ የበረከት እጅ በእህቴ ላይ በኢየሱስም ይግነን። መባረክን ባርካት። የስደት ዘመን ያብቃ። መቅበዝበዝ ያብቃ። በድል በኢየሱስም እንደተናገርካት አሻግራት። ኢየሱስም ባርኬሻለሁ። ቻው ይኔት። አሜን። ጂሰስ ኢየሱስ ያድናል። ክብሩን ጌታ ይውሰድ። እግዚአብሔር መልካም አምላክ ነው። ወገኖቼ እግዚአብሔር በስራ ላይ ነው። መንፈስ ቅዱስ ጌታ እግዚአብሔር እየሰራ ነው። እግዚአብሔር በስራ ላይ ነው። ስለ ዝም ብዬ አይደለም። እግዚአብሔር አምላክ ዛሬ ለእናንተ ሊያደርግ ያለውን ነገር ልነግራችሁ በዚህ አለው። የኪዳን ልጅ ከሆንክ የኪዳን ልጅ ከሆንሽ ነግርሃለሁ ወዳጅ፣ በጌታ በኢየሱስ ስም ዝምታችሁ በእግዚአብሔር ፊት ይደመጣል። ኪዳን ከሌላቸው ብዙ እልፍ ህዝቦች ጫጫታና ጩኸት፣ ለቅሶ፣ ዋይታ ይልቅ የእናንተ ዝምታ በእግዚአብሔር ፊት ቫልዩ አለው። ስለ እናንተ የፈሰሰው የክርስቶስ ኢየሱስ ደም ስለሆነ እናንተ ተራ ሰዎች አይደላችሁ። በጌታ በኢየሱስ ስም ዝምታችሁ በእግዚአብሔር ፊት ይደመጣል። እግዚአብሔር ቀንበራችሁን ይሰብራል፣ ስርዓታችሁን ይበጣጥሳል። መንፈስ ቅዱስ ጌታ እግዚአብሔር በእናንተ ጉዳይ ላይ ጣልቃ ይገባል። ኢየሱስ ክርስቶስ ጌታ ነው። የትኛው መጋረጃ በጌታ በኢየሱስ ስም ከፊታችሁ ይቀደዳል። የትኛውም በኢየሱስ ስም ክፉ ደብዳቤ፣ ባድ ኒውስ የሆነ ደብዳቤ፣ ይሄ እኮ ፕሮፌት ነው፣ አሁን ትንቢት እየነገርኳችሁ፣ በናዝሬቱ ጌታ በኢየሱስ ስም ከእናንተና ከዘሮቻችሁ ላይ በኢየሱስ ስም ይቀደዳል። እግዚአብሔር በእናንተ ጉዳይ ጣልቃ ይገባል። ታመማችሁ ሰዎች ትፈወሳላችሁ። በስርዓት ውስጥ ያላችሁ ሰዎች ነፃ ትወጣላችሁ። የእግዚአብሔር መንፈስ በኢየሱስ ስም ቀርቦ ነገራችሁን ይነካዋል። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ስም ነግሬያቸዋለሁ። ከመስማት ያለፈ የሚታይ የሚጨበጥ የሚዳሰስ ነገር በጌታ በኢየሱስ ስም ይሆንላቸዋል። ሰው ቤት እንደሚገባ የክብር መንፈስ እናንተ ቤት ይገባል። የእግዚአብሔር ቃል የእሳቱን ነበልባል ይቆርጠዋል። ዛሬ አምላክ የእግዚአብሔር በኢየሱስ ስም ቀርቦ ነገርሽን ይነካዋል። መለኮታዊ ፈውስ ይሆንልሻል። መለኮታዊ ጉብኝት ይሆንልሻል። መለኮታዊ መጽናናት ይሆንልሻል። መለኮታዊ መዳን ይሆንልሻል። መለኮታዊ በሮች መከፈት ይሆንልሻል። እግዚአብሔር አይተውሽም። ኢየሱስ ክርስቶስ ጌታ ነው።
ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። የእግዚአብሔር ድምጽ ምድረ በዳውን ያናውጣል። የእግዚአብሔር ድምጽ አለቶችን ይሰነጥቃል። የእግዚአብሔር ድምጽ ዝግባዎችን ይሰባብራል። ሃሌሉያ! ዛሬ የሚያድን የሚፈውስ እግዚአብሔር ድምጽ ቤታችሁ ይገባል። እግዚአብሔር በእናንተ ጉዳይ ላይ በጌታ በኢየሱስ ስም ይንቀሳቀሳል። ዘዳግም 9 ላይ እግዚአብሔር ቃል እንደሚናገር ዛሬ አምላክ እግዚአብሔር እንደሚበላ እሳት ሆኖ በፊት ያልፋል ተብሎ ተጽፏል። እግዚአብሔር እንደሚበላ እሳት ሆኖ በፊታችሁ ያልፋል። በእናንተ ጉዳይ የሰማይ አምላክ እግዚአብሔር ጣልቃ ይገባል። የትኛውም ዘመናችሁን የበላ ጨለማ ከዘመናችሁ ላይ በክርስቶስ ኢየሱስም የሚቆረጥበት ቀን ይሆናል። እስራቶች ይበጣጥ። እሳት እንዳሸተተ ፈትን ነው እስራት ከእጅና ከእግራችሁ ላይ በጌታ በኢየሱስም ይበጣጥሰው። የአባቴ መንፈስ ተናግሮኛል። እግዚአብሔር አምላክ የኪዳን ልጆቼን እሰማለሁ ብሎኛል። እኔ እግዚአብሔር ጣልቃ እገባለሁ፣ ቀንበራቸውን እሰብራለሁ ብሎኛል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አይተዋችሁም። አስቴርዬ አቦነሽ፣ ሙሉነሽ፣ ግርማ የሚል አያለሁ፣ ተመስገን የሚል ፕሮፋይል አያለሁ። እግዚአብሔር ዛሬ የተአምራቱ መንፈስ በእናንተ ላይ ያመጣል። የክብሩ መንፈስ በኢየሱስ ስም ይነካቸዋል። ኢየሱስ ክርስቶስ ጌታ። እግዚአብሔር ቀርቦ ነገራችሁን የሚነካበት ማለዳ ከእግዚአብሔር ዘንድ መጽናናት ይሆንላችኋል። ከእግዚአብሔር ዘንድ ጉብኝት ይሆንላችኋል። ወዳጆቼ በትንቢት መንፈስ መጥቻለሁ። እግዚአብሔር አምላክ አፎቼን ከፍቶ ያናግረኛል። መንፈስ ቅዱስ የጥበብና የማስተዋል መንፈስን በእኔ ውስጥ ሰውሯል። የእግዚአብሔር መንፈስ ሁለንተናዬን በዚህ ሰዓት ተቆጣጥሮታል። መንፈስ ቅዱስ እየተናገራችሁ ነው። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የሕያው የእግዚአብሔር እስትንፋስ ሕይወትን ሰጠኝ። ሃሌሉያ! ነግርሃለሁ፣ አንተ ኪዳን ከሌለው ሕዝብ ጋር በኢየሱስም በአንድ ተርታ ትቆምም። ኪዳን ከሌላቸው እልፍ አእላፍ ሕዝቦች ጩኸትና ልቅሶ ዋይታ ይልቅ ኪዳን ያለው ሰው ዝምታ በእግዚአብሔር ፊት ይደመጣል። ሃሌሉያ! የገባው ሰው ካለ ጮሆ አሜን ይላል። ያንተ ዝምታ ሰማይን ያንገዳግዳል። ሃሌሉያ! ያንተ ዝምታ ቅድስተ ቅዱሳን ይገባል። ያንቺ ዝምታ አርያም ይደመጣል በእግዚአብሔር ጆሮ። ሃሌሉያ! በፊቱ ሞገስ ያገኛል። ዝምታችሁ ይደመጣል። ሃሌሉያ! እግዚአብሔር አምላክ የልባችሁን መሻት የሚሰጥበት ቀን ነው። በጣም እንድታስተውሉ ፈልጋል። ረጋ ብዬ ነው ምነግራችሁ። በጣም በተረጋጋ ስፒሪት ነው ምነግራችሁ። የህይወት ቃል ስለሆነ ዘፍጥረት ምዕራፍ 21 ላይ የምታውቁት ሀሳብ ነው። ነገር ግን ከዛ ውስጥ ሬማ የሆነው እግዚአብሔር ለእናንተ በመገለጥ መንፈስ ያመጣውን ቃል ትኩረት አድርጌ እዛ ላይ መናገር እፈልጋለሁ። እግዚአብሔር ዘፍጥረት ምዕራፍ 12 ላይ አብርሃምን ለሁለተኛ ጊዜ ነው። አስቀድሞ አብርሃምን ጠርቶት ነበር። አብርሃም ሊሰማ አልቻለም። ቻለንጅ ነበር በቤተሰቡ መካከል። ከዛ በኋላ እግዚአብሔር አምላክ ለሁለተኛ ጊዜ ወደ አብርሃም መጥቶ እኔ ወደማሳይ ምድር ከአገር ከዘመዶች ከእናትና ከአባት ቤት ተለይተ ውጣ አለው እግዚአብሔር አምላክ። ኦልሬዲ ለምንድን ነው እግዚአብሔር አብርሃምን ከአገር ያለው? አያችሁ፣ ካንትሪ ስፒሪት ይባላል። እግዚአብሔር አብርሃም ጋር ሲመጣ ከአገር አንድ፣ ከዘመዶች ሁለት፣ ከእናትና ከአባት ቤት ሶስት ተለይተ እኔ ወደ ማሳይህ ምድር ወደ አሕዛብ ምድር እግዚአብሔር ወደ ታየ ወደ እግዚአብሔር መንፈስ ወደ አመለከተው ወደዛ ምድር እንዲወጣ እግዚአብሔር አብርሃም ተናገረው። እግዚአብሔር ከአገሩ ሲለው ካንትሪ ስፒሪት አለ። ይሄ ካራን መንፈስ በአባቱ የዘር ግንድ ውስጥ የሚመለክ የጣዖት አምልኮተ ሰይጣን አምልኮተ ይሄ ዲመን ኪንግደም ወርሺፕ የሚደረግበት አገር ነው። ስለዚህ እግዚአብሔር አምላክ ከካንትሪ ስፒሪት አብርሃምን ለየው። እግዚአብሔር አምላክ ከዘመዶች ይሏል። የካራን የአብርሃም አባት የሚያመልኳቸው ጣዖታቶች አሉ። ጨረቃ አማልክቶች፣ የፀሐይ አማልክቶች አሉ። ናስታሮት እነ ካሙሽ አሉ። እግዚአብሔር አምላክ አብርሃምን ከአገርህ ሲለው ከካንትሪ ስፒሪት ውጣ እያለው ነው። ከዘመዶች ሲል ከአባቱ የዘር ግንድ ውስጥ ውጣ እያለው ነው። ከእናትና ከአባት ቤት ይለዋል። አየ፣ በአብርሃም ፋሚሊ መካከል ወርሺፕ የሚደረግ አምልኮተ ሰይጣን አለ። የእግዚአብሔርን ክብር የሚጋፋ የእግዚአብሔር እቅድና ፕላን ፕሮግራም እንዳይፈጸም የሚከላከል አጌኒስት የሆነ ስፒሪት አለ። እግዚአብሔር አምላክ ውጣ አለው። አብርሃም እግዚአብሔርን ታምኖ ወዴት እንኳን እንደሚሄድ ሳያውቅ ለእግዚአብሔር ድምፅ ታዞ ተገዝቶ አብርሃም ወጣ ይላል። ነገር ግን አብርሃም እንደ ሰው ሲፈተን፣ እንደ ሰው ሲጨነቅ፣ እንደ ሰው ግራ ሲገባው ትመለከታላችሁ። ተስፋን የሰጠ እግዚአብሔር የታመነ ነው። እውነት ነው። እግዚአብሔርን ያወራው፣ እግዚአብሔርን የጠራው፣ እግዚአብሔር የተስፋን ቃል ሰጥቶ ዝም የሚል አምላክ አይደለም። እግዚአብሔር ሁል ጊዜ በቃሉ ታማኝ አባት ነው።
ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ብሎ የተናገረ እግዚአብሔር ነው። ነገር ግን ያብርሃም የተስፋ ቃሉ ሲዘገይታ ያላችሁ ከዚህ ነገር የተነሳ በአብርሃምና በነሳራ ቤት ውስጥ በጣም ጭንቅ የሆነ ኢሹ ታላችሁ የልጅ ጉዳይ እግዚአብሔር አምላክ ተናግሯቸዋል። እንደ ሰማይ ከዋክብት እንደ ባህር ዳር አሸዋ ዘርህን አበዛዋለሁ ነገስታቶች ካንተ ይወጣሉ ብሎ እግዚአብሔር የተስፋን ቃል አንዳንድ ጊዜ በጣም ተላላቅ የሆኑ ራእዮች ተገልጠውላችሁ ድምጽ ሰምታችሁ ከእግዚአብሔር ዘንድ የሆነ ትልቅ ሚሽን ተቀብላችሁ ስትወጡ አትሞስፌሩ ሁኔታው እናንተ እንዳሰባችሁት እናንተ እንደገመታችሁት ላይሆን ይችላል። አብርሃም ከእግዚአብሔር ሰምቶ የወጣ ሰው ነው። ራሱ እግዚአብሔር ወርዶ የተናገረው ሰው ነው። ከእግዚአብሔር ሰምቶ የወጣ ሰው ነገሩ በመዘግየቱ ምክንያት ተስፋ ሲቆርጥ ታያላችሁ። በህይወቱ ማግሮምሮምስ ህይወቱ ሲገባ ታያላችሁ። ተስፋ መቁረጡስ ማግሮምሮም ስንፍና ንግግሮችን ከአንደበቱ ሲያወጣ ትመለከታላችሁ። ይህም ጉዳይ ደግሞ የልጅ ጉዳይ ነው። ይህ የደማስቆ ሰው ኤልኤዘር ይወርሰኛል የሚል የውስጥ ጩኸት የውስጥ ድምፅ በአብርሃም ልብ ውስጥ ተሰውሮ ለዓመታት አብሮት ቆይቷል። ነገር ግን አብርሃም ይህን የስንፍና ቃል በተናገረ ሁሉ ቁጥር እግዚአብሔር ይመጣልና በሚያጽናና ተስፋ እንዳይቆርጥ አብርሃምን ኢንስፓየር በሚያደርግ ወርድ ይመጣና ይህ የደማስቆ ሰው ኤልኤዘር አይወርስህም ይለዋል። ከጉልበት የሚወጣው እርሱ ምን ይላል ይወርስ። ነገር ግን አብርሃም የእግዚአብሔርን ድምፅ መጠበቅ ተሳ ነው። አብርሃም እግዚአብሔርን ሲቀድም ታያላችሁ፣ ሲቸኩል ታዩታላችሁ። እግዚአብሔር አምላክ ከሱ ከወገቡ ከጉልበቱ የሚወጣው እንደ ተስፋ ቃሉ ወራሽ የሆነውን ይስሐቅን ከመታገስ ይልቅ ወደ አጋር ገብቶ ከአጋር ሌላ የእግዚአብሔር ፕላንና አጀንዳ እቅድ የሌለበትን እስማኤልን ሲያመጣ ታያላችሁ። የሚገርማችሁ እግዚአብሔር አምላክ ይህን ፕሮግራም እዚህ ቅድ ውስጥ እዚህ አጀንዳ ውስጥ በፍጹም የለም። ባለቤቱ ሳራ ወደ አጋር እንዲገባ ነገር ግን ካስገደደችው በኋላ ገባ። አብርሃም አርጅተሃል፣ እኔም ደግሞ የሴት ወጉ ጠፍቷል፣ ስለዚህ ያለ ልጅ ቀርተናል፣ እግዚአብሔር የተናገረን የተስፋ ቃል ሁሉ የለም ብላ ሳራ ናት ያስገባችሁ። ከገባ በኋላ ግን ልጁ እስማኤል ሲመጣ በዛ ቤት ውስጥ መከፋፈል ሲመጣ ታያላችሁ። እኔ አሁን ይሄ ባክግራውንዱ አመጣቱ ሂስቶሪካል ባክግራውንዱ ልንገራችሁ ብዬ ነው፣ የምታውቁት የእግዚአብሔር ቃል ስለሆነ። ኢየሱስ ክርስቶስ ጌታ ነው፣ ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ሃሌሉያ። የእግዚአብሔር ቃል ሲናገር እግዚአብሔር ተስፋ የሰጠ የታመነ ስለሆነ እግዚአብሔር እንደ ተስፋ ቃሉ እስማኤል ከተወለደ ከአስራ ምናምን ዓመታት በኋላ እግዚአብሔር ሳራን አሰባት ይላል። በቤቷ ሳቅ አደረገላት። ሙት የነበረውን ማኅፀኗን እግዚአብሔር ጎበኘ። እግዚአብሔር እንደ ተስፋ ቃሉ እግዚአብሔር አምላክ ይስሐቅን ሰጣት። ነገር ግን መጽሐፍ ቅዱስ ሲናገር ይስሐቅ ጡት ባስጣሉት ጊዜ ይላል በዛ ቤተሰብ መካከል ታላቅ ድግስ አሊያም ደግሞ ግብዣ ተደረገ ይላል። ክብር ለእግዚአብሔር ይሆን። ኦልሬዲ ይስሐቅ ምናልባት ከሶስት እስከ አራት ዓመት ባለው ዕድሜ ውስጥ ነው ጡት የእናቱን የሳራን ጡት ከመጥባት የታቀበው ያቆሙ። በዚህን ሰዓት የእስማኤል ዕድሜ ከ18 እስከ 20 ዓመት ድረስ ኦልሬዲ ይሄ ቲኔጀርን ጨርሶ ጎልማስታ ዕድሜ የሚገባበት ታይም ላይ ነበር የነበረው። ተመልከቱ። በዚህን ሰዓት ላይ በድግሱ ምክንያት በእነ አብርሃም ቤት ታላቅ ግብዣ ተደረገ። ሰዎች ተሰብስበው እግዚአብሔር አብርሃምን ስለጎበኘ፣ እግዚአብሔር ቀንበሩ ስለሰበረላቸው፣ ስላሳረፈላቸው ሰዎች ሁሉ መጥተው የአብርሃም የደስታው ተካፋይ በነበሩበት ታይም ላይ አንድ እንግዳ ነገር በቤት ውስጥ ሀፕን አደረገ። ከፕሮግራሙ ሴሌብሬቲ የተነሳ እስማኤል ሲስቅ ሳራ ተመለከተችው ይላል። የዚህን ጊዜ መታ ለአብርሃም ለባለቤቷ እንደዚህ ስትለው ታያላችሁ። ይሄ ያለ እግዚአብሔር ዘላለማዊ ቅድና ፕላን የተወለደው እስማኤል ከልጄ ከይስሐቅ ጋር አይወርስም፣ ስለዚህ ይችን ሴት ከልጇ ጋር አስወጣ። ኢየሱስ ክርስቶስ ጌታ ነው። ቃሉን ላንብብና መገለጡን እግዚአብሔር የሰጣችሁን የዛሬውን ቃል ትኩረት አድርጌ እሱ ላይ አስምሬ ጥቂት ነገር ከተናገርኩ በኋላ ለወገኖች መጸለይ ይፈልጋሉ። እግዚአብሔር እንደተናገረው ሳራን አሰበ። እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች። እግዚአብሔር በተናገረው ወራት ለአብርሃም በእርጅና ወንድ ልጅን ወለደችለት። አብርሃምም የተወለደለትን ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘው። አብርሃምም ልጁ ይስሐቅ በተወለደለት ጊዜ የመቶ ዓመት ዕድሜ ነበረ። ሳራም እግዚአብሔር ሳቅ አድርጎልኛል፣ ይህንንም የሚሰማ ሁሉ በእኔ ምክንያት ይስቃል አለች። ደግሞም ሳራ
ልጆችን እንድታጠባ ለአብርሃም ማን በነገረው በርጅናው ልጅን ወልጄለታለሁ አለች። ቁጥር 8 ላይ ህፃኑም አደገ ጡትንም ከመጥባት ተቋረጠ። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣ አደረገ። ሳራም ግብፃዊቱ አጋር ለአብርሃም የወለደችለት ልጅ ሲስቅ አየችው ይላል። በቤት ውስጥ ረብሻ ያስነሳው የእስማኤል ሳቅ ነው። ዛሬ ነግራችኋለሁ፣ ከሚፈራረቅባችሁ መከራ፣ ሐዘን፣ ችግር፣ ጭንቀት እየተነሳ የተስፋ ቃላችሁን የጣላችሁ እግዚአብሔር ካወራችሁ ነገር ጋር የተለያያችሁ ሰዎች፣ ምድረ በዳ ያደከማችሁ፣ ጉልበታችሁ የተበዘበዘ፣ በሐዘን በመከራ በሸለቆ ውስጥ ያላችሁ ሰዎች ለእናንተ በጎ ዜና አለኝ። እግዚአብሔር አምላክ በጌታ በኢየሱስ ስም ዛሬ ተብሎ በተጠራው በዚህ ቀን ቀንበራችሁን ይሰብራል፣ ነቀፌታችሁን ያስወግዳል፣ የጣላችሁትን የተስፋ ቃላችሁን በኢየሱስ ስም ታነሳላችሁ። እንደ እግዚአብሔር ነብዬ ነው የምናገረው። ግብፃዊቱ አጋር ለአብርሃም የወለደችለትን ልጅ ሲስቅ አየችው። አብርሃምም ይችን ባሪያ ከነ ልጇ አሳድድ፣ የዚችን ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና አለችው። ይህም ነገር በአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት ይላል። ቢኮዝ ይሄ ብላቴና የሳራ ሳይሆን የአብርሃም ልጅ ነው። ምንም ያለ እግዚአብሔር እቅድና ፕላን ቢወለድም ለአብርሃም ግን ልጁ ነው። ምንም ቢሆን እግዚአብሔር ዘገየ ብሎ በእግዚአብሔር ላይ ተስፋ በቆረጠበት ወራትና ዓመታት ድንገት መጥቶ ልጁ መጽናናት ሆኖታል አብርሃም። ስለዚህ ለአብርሃም ልጁ ነው፣ ከጉልበቱ ከወገቡ የወጣ ልጁ ነው። ኢየሱስ ክርስቶስ ጌታ ነው። ለሳራ ግን ልጇ አይደለም። ስለዚህ ሲስቅ ተመልክተዋለች። ለምሳሌ ይህንን ቃል በደንብ እንዲያብራራላችሁ የምትፈልጉ ሰዎች ካላችሁ ገላትያ ምዕራፍ 4 ላይ ሄዳችሁ አንብቡ። ገላትያ ላይ እንደ ተስፋ ቃሉ አያችሁ፣ የባሪያይቱ ልጅ እንደ ተስፋ ኪዳን እንደ ቃሉ ከእስማኤል ጋር እንደማይወርስ ሐዋርያው ቅዱስ ጳውሎስ በገላትያ ምዕራፍ 4 ላይ ከቁጥር 1 ጀምራችሁ እስከ 31 ድረስ ሄዳችሁ ስታነቡ በሚገርም ሁኔታ ያብራረዋል። ነገር ግን ያው እዛ ውስጥ አር ለመግባት ፈልገው መገለጥ ለነግራችሁ ፈልጌ ነው። ምን ያህል የኪዳን ሰው ዝምታ በእግዚአብሔር ዙፋን እንዴት እንደሚታይ እንዴት እንደሚደመጥ ቢኮዝ ዛሬ ተብሎ በተጠራው በዚህ ቀን እግዚአብሔር ስለ እያንዳንዳችሁ መልአኩን በኢየሱስ ስም ይልካል። እግዚአብሔር በእናንተ ጉዳይ ላይ ጣልቃ ይገባል። ሳራም ግብፃዊት አጋር ለአብርሃም የወለደችለትን ልጅ ሲስቅ አየችው። አብርሃምም ይህችን ባሪያ ከነ ልጇ አሳድደ የዚችን ባሪያ ልጅ ከልጅ ከይስሐቅ ጋር አይወርስምና አለችው። ይህ ነገር በአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት። እግዚአብሔር አብርሃምን አለው። አብርሃም በተጨነቀ ባዘነ ግራ በገባው ጊዜ እግዚአብሔር አብርሃምን አለው፣ ስለ ባሪያና ስለ ብላቴናው አትዘን አለው። ምን ያህል የሐዘኑን ጥልቀት ተመልከቱ። የአብርሃም ያልታሰበ ዱብዳ የሆነ ባድ ኒውስ ነው የሰማው። ይስሐቅን ከቤት የሚያስወጣ የሚያባርር ልጁን ከምድረ በዳ እንዲገባ የሚያደርግ ወርድ ነው ከሳራ አንደበት የወጣው። ቢኮዝ እግዚአብሔር በዘላለማዊ ዕቅድ ውስጥ እንደ ተስፋ ቃሉ ከአብርሃም ይስሐቅ፣ ይስሐቅ ያዕቆብ፣ ከያዕቆብ 12ቱ የእስራኤል ነገድ። ለምሳሌ ዘፍጥረት ላይ ሄዳችሁ ስታነቡ አዳምና ሔዋን ጋር አቤል በቃየል እጅ ከተገደለ በኋላ እግዚአብሔር ሔዋንን አሰባት ይልና ሔዋን መውለጃዋ ወራት በደረሰ ጊዜ አንድ ቃል ከአንደበቷ ስታወጣ ታያላችሁ። ቃየል በገደለው በአቤል ፈንታ እግዚአብሔር የተሻለ ዘር ተክቶልኛል ስትል ሴት አለችው ይላል። ይሄ የሴት የዘር ግንድ ክርስቶስ ኢየሱስ የሚወጣበት የዘር ግንድ ነው። እግዚአብሔር አምላክ ይህን የዘር ግንድ ይዞ ነው አብርሃም፣ ይስሐቅ፣ ያዕቆብ፣ እነ ሩት፣ እነ ፋሬስ፣ እነ ትዕማር ይሄ የዘር ግንድ ተያይዞ መጥቶ ቡኤዝ፣ እሴይ፣ ከዛ በኋላ የነ ዳዊት የዘር ግንድን ይዞ ነው እንደ ተስፋ ቃሉ ክርስቶስ ኢየሱስ ከይሁዳ ነገድ የተወለደው። ስለዚህ እግዚአብሔር አምላክ በዚህ በረጅም የዘር ግንድ ውስጥ ኦልሬዲ ክርስቶስ ኢየሱስን ስላየ እንደ ተስፋ ቃሉ ኪዳኑን ለማጽናት እግዚአብሔር አምላክ ሳይደራደር ሁለት ጊዜ ሳያስብ እግዚአብሔር ሳራ ያለችን ነገር አድርጋ ነው ፈጽማ ነው። ቢኮዝ ይሄ እንደ ተስፋ ቃሉ ወራሽ አይደለም፣ ነገር ግን ህዝብ ይሆናል። አበዛዋለሁ፣ እባርከዋለሁ፣ ታላቅ ሰው አደርገዋለሁ አለ። ተመልከቱ፣ እንደዚህ ይላል። እግዚአብሔር ለአብርሃም አለው፣ ስለ ባሪያና ስለ ብላቴናው አትዘን። ሳራም የምትነግረን ሁሉ የምትነግረን ቃል ሁሉ ስማ፣ በይስሐቅ ዘር ይጠራልሃልና ያንተ ግን ዘር በይስሐቅ ዘርህ ይጠራልሃልና የባሪያይቱን ልጅ ደግሞ ህዝብ አደርገዋለሁ። ለምን ሲባል ዘርህ ነውና ህዝብ አደርገዋለሁ እንጂ እንደ ተስፋ ቃል ወራሽ አይደለም።
ከአገር ከዘመድ ከናትና አባት እኔ ወደ ማሳይ ምድር ተለይተው ወጣ ዘረን እንደ ሰማይ ቋቅብት እንደ ባህር ዳርቻ አሸዋ አበዛዋለሁ ስለ ያንተ የዘር ግንድ ዑነተኛ እንደ ተስፋ ቃል ወራሽ የሚሆነው ከሱ ከይስሐቅ ደግሞ ያዕቆብ ከያዕቆብ ደግሞ 12ቱ እስራኤል ነገድ ከ12ቱ እስራኤል ነገድ ደግሞ እነ ፋሬስ እነ ሴት የዘር ግንድ ያሉበት እነ ሩት የገቡበትን የክርስቶስ የዘር ግንድ የሚወጣበት የሚቀጥለው በይስሐቅ ስለሆነ ይሄኛውን አስወጣና እንደ ተስፋ ቃል ይሄ ይቀጥላል። ኢየሱስ የኪዳን ሰው ከሆናችሁ ዝምታችሁ በእግዚአብሔር ፊት ምን ይላል? ይሰማል። ዝምታችሁ ይደመጣል። ዛሬ ነግራችኋለሁ፣ የእናንተ ቀን ነው። ቀንበራችሁ የሚሰበርበት፣ እስራታችሁ የሚበጣጠስበት፣ እግዚአብሔር እንደ ተናገራችሁ እንደ ተስፋ ቃሉ በኢየሱስ ስም እግዚአብሔር ከዘመናት በፊት ያወራችሁን በአካል በኢየሱስም የምትጨብጡበት ማለዳ ነው። ከተስፋ ቃላችሁ ጋር የምትገናኙበት ማለዳ ነው። ሕዝብ አደርገዋለሁ ዘርህ ነውና፣ አብርሃምም ማልዶ ተነሳ፣ እንጀራንም ወሰደ፣ የውሃ አቁማዳንም ለአጋር በትከሻው አሸከማት፣ ብላቴናውንም ሰጥተው አስወጣት፣ እርሷም ሄደች በቤርሳቤ ምድረ በዳ። ባይ ዘ ዌይ ይሄ ቤርሳቤ ምድረ በዳ የሚባለው ስፍራ ጎግል እያረኩ ነበር ስለ ቤርሳቤ ምድረ በዳ። የሚገርማችሁ ይሄ ፋራን ምድረ በዳ በሚባለው በሰሜን ማዕከላዊ ሲና ተራራ የሚገኝበት ሎኬሽን ነው። በሲና ተራራ በሰሜን ማዕከላዊ የሲና ተራራ የሚገኝበት ቃዴስ ምድረ በዳ ቤርሳቤ ምድረ በዳ ጭው ያለ ምድረ በዳ ለእረፍት እንኳን የሚሆን ትላልቅ የዋርካ ዛፎች የማይገኙበት ጥቃቅን የሚባሉ ቁጥቋጦ ዛፎች ብቻ ያሉበት ስፍራ ነው። ይሄ ታይም ለአጋር እጅግ በጣም ፈታኝ የነበረ ጊዜ ነው። ምጥ ነው። አጋር ግብፃዊ ሴት ብትሆንም በአብርሃም ቤት በሎሌነት በአገልጋይነት ተቀጥራ የገባች ሴት ነገ ከነገ ወዲያ በአብርሃም ቤት ውስጥ ሰርቼ እግዚአብሔር ባርኮኝ ብላ ተስፋ የምታደርግ ማንም ኢትዮጵያዊ ሰራተኛ፣ ማንም የሌላ አገር ሰራተኛ በሰው ቤት ተቀጥራ ስትሰራ የዛ የሰው ቤት ተቀጥሮ መስራት የእሷ የህይወቷ ፍጻሜ እንዳልሆነ ተስፋ እንደምታደርገው ሁሉ ይችም ሴት ልክ እንደ ሰው ተስፋ የምታደርገው ነገር ነበረ። ያለ እሷ እቅድ፣ ያለ እሷ ፕላን፣ ያለ እሷ ፕሮግራም አብርሃም ወደ እሷ ገብቶ ያለ እሷ ፍቃድ ወደ አጋር ገብቶ ከእሷ ጋር ተኝቶ ነው እስማኤል የተወለደው። ይሄ የስደቱ ታይም ሲመጣ ምናልባት እስማኤል 18 19 ዓመቱ ነው። ጎልማሳ እድሜ ላይ የነበረበት ታይም ላይ ነው። ከሞቀ ቤታቸው ከሚበሉበት ከሚጠጡበት ተዘልለው ከሚቀመጡበት ቤት በሳቅ ምክንያት ኦልሬዲ ግብዣ ተደርጓል። ስለማ ስለ ይስሐቅ በግብዣው ምክንያት በቤት ውስጥ በነበረው ነገር አማካኝነት ነው በሳቅ ምክንያት ስደት የመጣው ወደ ህይወታቸው። እንደ ተስፋ ቃሉ አይወርስም ተብሎ ከሞቀ ቤት ከተደላደለ ቤት እግዚአብሔር አምላክ ለአብርሃም በነገረው ቃል መስሮት አጋር ልጇን ይዛ ወደ ስደት ስትወጣ ታያላችሁ። ቃሉ ልጨረስና መገለጡን ነግራችኋለሁ። አደርገዋለሁ ዘር ነውና፣ አብርሃምም ማልዶ ተነሳ፣ እንጀራንም ወሰደ፣ የውሃ አቁማዳንም ለአጋር በትከሻው አሸከማት፣ ብላቴናውንም ሰጥቶ አወጣት፣ እርሷም ሄደች በቤርሳቤ ምድረ በዳ ተቅበዘበዘች፣ ውሃም ከአቁማዳው አለቀ፣ ብላቴናውንም ከአንድ ቁጥቋጦ በታች ጣለችው። እርሷም ሄደች ብላቴናው ሲሞት አልየው ብላ ቀስት ተወርውሮ የሚያርፍበትን ያህል ርቃ በአንጻሩ ተቀመጠች፣ ፊት ለፊትም ተቀመጠች፣ ቃሏንም አሰምታ አለቀሰች ይላል። አለቀሰች። እግዚአብሔርም የብላቴናውን ድምፅ ሰማ። የእግዚአብሔር መልአክ ከሰማይ አጋርን እንዲህ ሲል ጠራት፣ አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቶታልና አትፍሪ፣ ተነሺ፣ ብላቴናውንም አንሺ፣ እጅሽንም በእርሱ ላይ አጽኚው፣ ትልቅ ሕዝብ አደርገዋለውና። ኢየሱስ ክርስቶስ ጌታ ነው። ተመልከቱ፣ እግዚአብሔር አምላክ የተባረከ ይሁን። የምናገርበትን ሀሳብ በደንብ ፎከስ እንድታደርጉ እፈልጋለሁ። አጋር ልጇን ያስጣላት ነገር ምንድን ነው? ረሃብ ነው። ስደት፣ የውሃ እልቂት፣ ችግር፣ ከሞቀ ቤት ተሰዳ ወጥታለች። ከዚህ ነገር እየተነሳ አጋር ተጨንቃለች። ብላቴና አይኔ እያየ ከሚሞት ብላ አንድ ቀስት ተወርውሮ ሊያርፍበት በሚችል ልኬት አንድ ቁጥቋጦ ስር ከእግዚአብሔር ዘንድ የተቀበለችውን ስፔሻል የሆነውን ስጦታዋን ኢየሱስ ክርስቶስ ጌታ ነው። አጋርን ስጦታዋን እንድትጥል ያደረጋት የቤርሳቤ ምድረ በዳ ነው። ይሄ ደግሞ ነግሬያቸዋለሁ፣ በሰሜን ማዕከላዊ ሲና ተራራ የሚገኝበት ኤሪያ ነው። ይሄ ሎኬሽን ጭው ያለ ምድረ በዳ ነው። ውሃ የሌለበት ምንጭ የሌለበት ደረቅ ሐሩር እባብና ጊንጥ ያለበት ስፍራ ነው። በዚህ ስፍራ ተቅበዘበዘች። የምትሄድበትን ጎዳና ህይወት ያለበትን ሎኬሽኗን አታውቅም። ከዚህ ነገር የተነሳ በእጇ ላይ የነበረው ምግብ አልቋል። የምትጠጣው በአቁማ ላይ የነበረው ውሃ ሁሉ አልቋል። ሁሉ ነገር አልቋል። ስለዚህ ያ ሸለቆ ችግር፣ ረሃብ፣ ቸነፈር
ስደቱ የተሰጣትን የተስፋ ቃል ኦሬዲ ምንም ያለሷ ፍቃድ ቢወለድም ልጆችን የሚሰጥ እግዚአብሔር ስለሆነ እግዚአብሔር አምላክ የሰጣትን የአይኗ ጥጋብ የልቧ ማረፊያ የሆነውን የቤርሳቤ ምድረ በዳ ሲያስጥላት ታያላችሁ። ዛሬ ስለ አጋር ልናገር አይደለም፣ የምናገረው ስለ እናንተ ነው። እግዚአብሔር አምላክ እንደ ተስፋ ቃሉ ብዙ ነገር ተናግሯችሁ ብዙ የተስፋን ቃል ሰጥቷችሁ፣ ነገር ግን ከሚፈራረቅባችሁ ብትር፣ ችግር፣ ረሃብ፣ በሽታ፣ ሐዘን፣ ስደት የተነሳ የተነገራችሁን የተስፋ ቃላችሁን እንደ አጋር የጣላችሁ ሰዎች ዛሬ በጌታ በኢየሱስ ስም እንደ እግዚአብሔር ነቢይ እናገራለሁ። እግዚአብሔር አምላክ የጣላችሁትን የምታነሱበትን የመንፈስ ቅዱስ ጸጋ በእናንተ ላይ ያመጣል። እግዚአብሔር አምላክ አይኖቻችሁን እንደ አጋር በክርስቶስ ኢየሱስ ስም ያበራላችኋል። ይቺ ሴት በቤርሳቤ ምድረ በዳ ተቅበዘበዘች፣ ሶሉሽን አልነበረም። ችግር፣ ረሃብ፣ መከራ፣ ስደት፣ የውሃ ጥማት፣ ሐሩሩ ሲፈራረቅባት የተሰጣትን የተስፋ ቃሏን ወስዳ ከአንድ ቁጥቋጦ በታች ጣለችው ይላል። ምንም ቢሆን እናት ናት። 9 ወር በማህፀን ተሸክማ አመጣ የወለደችውን ልጇን የመጣል ብቃትም ችሎታም አቅምም አይኖራትም። ነገር ግን ምን ታደርግ? አይኗ እያየ ልጇ በእጇ ላይ ሊያንቀላፋ ነው። የልጅን ሞት አይኔ እያየ ከምመለከት አንድ ቀስት ወርውሮ በሚያልፍበት ልኬት ላይ ልጄን ራቅ ብዬ አትሊስት ነፍሱ ከስጋው ስትለይ ልመልከት ብላ ከቁጥቋጦ በታች ብላቴናውን ጥላ፣ ኢየሱስ ክርስቶስ ጌታ ነው፣ ፊት ለፊቱ ተቀምጣ ልጁን ታየው ነበረ። መጽሐፍ ሲናገር ድምጿንም አሰምታ አለቀሰች ይላል። ወደ እግዚአብሔር ጮች አለቀሰች። የሚገርማችሁ ግን አጋር የአሕዛብ ሴት ናት። ኪዳን አልባ ሴት ናት። ኪዳን የላትም። ነገር ግን የኪዳን ሰው ጥሪ ያለው ሰው ነው ወደ እሷ የገባው። ያለ እሷ ፈቃድ ወደ እሷ ቢገባው ሰውየው የኪዳን ሰው ነው። ሰውየው በእግዚአብሔር የተቀባ በእግዚአብሔር የተጠራ ነቢይ የተባለ ሰው ነው። አብርሃም ይህ ሰው ወደ እሷ ገብቶ የእሱ ዘር ሶስ ገብቷል። ቢኮዝ ቃሉ ሲናገር ዘርህ ነውና ይለዋል ኢየሱስ ክርስቶስ ጌታ። ታላቅ ሕዝብ አደርገዋለሁ። ለምን ሲባል ዘርህ ነውና። ኦልሬዲ ምንም ቢሆን ከአብርሃም ጉልበት ከአብርሃም ወገብ ወጥቷልና፣ ምንም ያለ እግዚአብሔር እቅድና ፕላን ፕሮግራም ሄዶ ከአሕዛብ ሴት ቢወለድም ሰውየው ላይ ግን የአብርሃም ኪዳን ቀጥሏል። ዘርህ ነውና ታላቅ ሕዝብ አደርገዋለሁ አበዛዋለሁ፣ ኢየሱስ ክርስቶስ ጌታ ነው። የሚገርማችሁ ብላቴናውን ወስዳ ከቁጥቋጦ በታች ጥላ አንድ ቀስት ወርውሮ በሚያልፍበት ልኬት ላይ ተቀምጣ የልጇን ነፍስ ከስጋው መለየት እየተጠባበቀች በዚህ ሰዓት አብዝታ ጮች ይላል። ድምጿንም አሰምታ አለቀሰች ይላል። ነገር ግን የእግዚአብሔር ቃል ሲናገር እግዚአብሔር ይልና ኢየሱስ ክርስቶስ ጌታ ነው የብላቴናውን ኢየሱስ ያድናል። እግዚአብሔር የእናቱን የአጋርን ጮት ሳይሆን ኪዳን ያለውን የብላቴናውን ዝምታ እግዚአብሔር አምላክ አደመጠ። ቢኮዝ የእግዚአብሔር መልአክ መጥቶ አንድ ነገር ይናገራታል፣ ኢየሱስ ያድናል። ፊት ለፊትም ተቀመጠች፣ ቃሏንም አሰምታ አለቀሰች። እግዚአብሔር ይልና ያለቀሰች እሷ ናት። የሚሰማው ብላቴናው ነው። የምትጮ እሷ ናት። የሚደመጠው ብላቴናው ነው። እግዚአብሔርም የብላቴናውን ድምፅ ሰማ ይላል። እየሰማችሁኝ ነው ቅዱሳን? እየሰማችሁ ነው? ኪዳን ከሌላቸው እልፍ አሕዛቦች ጩኸት፣ ለቅሶ፣ ዋይታ ይልቅ ኪዳን ያለው አንድ ግለሰብ ዝምታው በእግዚአብሔር ፊት ይደመጣል። ይሄ በጣም ትልቅ መገለጥ ነው የምነግራቸው። ዝምታችሁ በእግዚአብሔር ፊት ይታያል። ዝምታችሁ ይደመጣል። እግዚአብሔር አምላክ የምትጮው እናት ናት፣ የምታለቅስ እሷ ናት። የሚሰማው ግን ብላቴናው ነው። ለምን ሲባል በብላቴና ውስጥ የአብርሃም ዘር ስላለ እግዚአብሔር ከአብርሃም የተነሳ ቢኮዝ አብርሃም ሳራ መታ እናቱን ከልጁ ጋር ከዚህ ቤት አስወጣ ስትለው አብርሃም ስለ ልጁ ስለ እስማኤል አዘነ ይላል። ልቡ አዘነ፣ ፊቱ ጠቆረ ይላል። የዚህን ጊዜ እግዚአብሔር አምላክ መጥቶ አትዘን፣ ሳራ ያለችን ነገር አድርጋ ነው፣ ዘርህ ነውና። የሁላችሁ ቃሉ ነው የሚለው ዘርህ ነውና ምን አደርገዋለሁ? አበዛዋለሁ፣ ታላቅ ሕዝብ አደርገዋለሁ። ለምን ሲባል ያንተ ዘር ስለሆነ ካንተ ጋር ቃል ኪዳን ስለገባው ዘረ ዝም ብሎ በምድረ በዳ ወድቆ ስለማይቀር ዘረ ስለሆነ ምንም ያለ እኔ እቅድና ፕላን ያለ እኔ ፕሮግራም አጀንዳ ቸኩለ እኔን ቀድመ እኔን ማስቀደም ሲገባ እኔን ቀድመ ያለ እኔ ትእዛዝ እስማኤል ቢመጣ ምንም ቢሆን ያንተ ዘር ስለሆነ ታላቅ ሕዝብ አደርገዋለሁ። ቀስት ተወርውሮ በሚያርፍበት ስፍራ ላይ ብላቴናውን ጣለችው። ፊት ለፊትም
ተቀመጠች ብላቴናዋን ሞትና ህይወት እየተጠባበቀች ተቀመጠች ቃሏን ይላል ኦሬዲ የሚስማ ቃል አሰምታ በኃይል በሲቃ ወደ እግዚአብሔር ጮች ቃሏን አሰምታ አለቀሰች የሚገርመው ቁጥር 16 ላይ ዘፍጥረት ምዕራፍ 21 ቁጥር 17 ላይ እግዚአብሔር ቃል ሲናገር እግዚአብሔር ይልና የብላቴናውን ድምጽ ሰማ የእግዚአብሔር መልአክ ከሰማይ አጋርን እንዲህ ሲል ጠራት ይላል እንዲህ ሲል ጠራት አጋር ሆይ ምን ሆንሽ አላት ምን ሆንሽ እግዚአብሔር ይልና መልአኩም ደገመላት እግዚአብሔር የብላቴናውን ድምጽ ባለበት ስፍራ ሰምቶታልና እነግራችኋለሁ የኪዳን ሰዎች ከሆናችሁ የናንተ ዝምታችሁ በእግዚአብሔር ፊት በጌታ በኢየሱስም ይደመጣል እግዚአብሔር አምላክ የምታለቅሰው የምትጮህ ኪዳን የሌላት አጋርናት ግብጻዊቱ ሴት ነገር ግን የሚስማው የአብርሃም ዘር የሆነው የኪዳን ሰው ብላቴናው እስማኤል ነበር እግዚአብሔር በሚገርም ሁኔታ እግዚአብሔር ባለበት ስፍራ የብላቴናውን ድምጽ ምን ብሎታል ሰምቶታልና እስቲ ጮይና ዛሬ በጌታ በኢየሱስ የኪዳን ልጅ ስለሆንኩኝ ዝምታዬ ይሰማል የኔ ዝምታ በእግዚአብሔር ጆሮ ይደመጣል እግዚአብሔር ሶሉሽን ይሰጠኛል ቀንበሬን ይሰብራል ስራቶቼን ይበጣጥሳል የርግማን ጽዋዬን ከኔ ላይ ያነሳል ቢኮዝ እግዚአብሔር መልአኩን ከላከው በኋላ እንዲያላት እንዲህ ሲል ጠራት አጋር ሆይ ምን ሆንሽ የጥያቄ ምልክት አለው እግዚአብሔር የብላቴናውን ድምጽ ባለበት ስፍራ ሰምቶታልና አትፍሪ ተነሺ ብላቴናውን አንሺ እጅሽንም በእርሱ ላይ አጽኚው ትልቅ ህዝብ አደርገዋለሁና አያችሁ አይዞሽ አትፍሪ እጅሽን በእርሱ ላይ አጽኚበት ከመከራው ብዛት ከችግሩ ከብትሩ ግልምጫው ስድቡ ነቀፌታው ቤት ውስጥ የነበረ ያ ሁሉ ጫና አጋር ከመውቀ ቤት እንድትወጣ ምክንያት ሆኗታል አጋር ወደ ስደት ሳቅ በእስማኤል መሳቅ ምክንያት ነው የሳራ ልብ የተቆጣው ፊቷ የጠቆረው ከመውቀ ቤት እንዲሰደዱ ምክንያት የሆነው የእስማኤል ሳቅ ነው በድግሱ ስፍራ ከዚህ ነገር የተነሳ ተሰደዋል ወጥተዋል ተፈራርቆባታል መከራ ችግር ረሃብ ቸነፈር ስደት አለ ቤርሳቤ ምድረ በዳ ነው ባህሩር ጭው ያለ ምድረ በዳ ለጥላ የሚሆን ዛፍ የሌለበት ስፍራ ደግሞ በጇ ያዘችው ምግብ አልቋል ውሃው ካቁማዳ ተፈጽሟል አልቋል በዚህ ሰዓት የተሰጣትን ስጦታ ማስቀጠል አልቻለችም ከችግሩ ብዛት ከመከራ ከስደቱ ከረሃቡ ከቸነፈሩ ብዛት የተነሳ የተሰጣትን የተስፋ ቃል ጣለችው እግዚአብሔር ግን ዘንበል ሲል እግዚአብሔር ሲመጣላት በመጀመሪያ ያደረገው ነገር እግዚአብሔር የጣለችውን እንድታነሳ ተናገራት ዛሬ ነግራችኋለሁ ከብትሩ ብዛት የተነሳ ከችግሩ ከመከራው ከቸነፈር ከግልምጫው ከስደቱ የተነሳ እግዚአብሔር የተናገራችሁን የተስፋ ቃል የጣላችሁ ስንቶቻችሁ ናችሁ ቤታችሁ ይቁጠራችሁ በተስፋ መቁረጥ ውስጥ ያላችሁ ምድረበዳ ያላችሁ በመከራ ያላችሁ በቸርች የተገፋችሁ በቤት የተገፋችሁ በስራ ገበታችሁ የተገፋችሁ ከሚፈራረቀባችሁ በትር የተነሳ መከራ ችግር ረሃብ የውሃ ጥማት እንግልት ማጣት ጉስቁልና የተነሳ እግዚአብሔር የሰጣችሁን ስጦታ የጣላችሁ ሰዎች ጸሎታችሁን የጣላችሁ ራያችሁን የጣላችሁ አገልግሎት የጣላችሁ ሰዎች ከሚፈራረቀባችሁ ችግር የተነሳ እግዚአብሔር የሰጣችሁን ራእይ ቪዥን የጣላችሁ ስንቶቻችሁ ናችሁ ዛሬ በጌታ በኢየሱስ ማንሳት ሆነላችሁ እግዚአብሔር አምላክ ምስክሬ ነው ማሳት ሆነላችሁ ያ ሲምኦን የሚባል ሰው ወደ መቅደስ ዘወትር ማለዳ እየመጣ እግዚአብሔር በመንፈስ ቅዱስ አማካኝነት የተናገረውን የተስፋ ቃል ሳያይ ሞትን እንደማይቀምስ ከመንፈስ ቅዱስ አንደርስታንድ ያደረገ ከመንፈስ ዓለም የሰማ ከመንፈስ ቅዱስ የተረዳ ሰው ዘወትር ማለዳ በሰንበት የመጀመሪያ ቀን እንደ ኢብሩ ማለዳ መጥቶ መቅደስ ደጃፍ ላይ የግሩዛ ስርዓት የተፈጸመላቸውን ብላቴኖች ብድግ እያደረገ ይጎበኝ ነበር ነገር ግን አንድ ቀን እግዚአብሔር ከተናገረው ከተስፋ ቃል ጋር ፌስ ቱ ፌስ ተገናኘ ያንን ለረጅም ወራትና አመታት ይጠብቀው የነበረውን ብላቴና ከማርያም እቅፍ ላይ ተቀበለ እቅፍ አድርጎ አየው ለህዝብ ያዘጋጀውን ማዳንህን አይኖቼ ተመልክተዋል አለ አሁን ባሪያህን እንደ ፍቃድ ታሰናብተው ዘንድ እለምናለሁ አለ ለምን ከዘመናት በፊት ያወራኸኝ የነገርከኝ ከመንፈስ ዓለም የሰማሁትን
ለህዝቡ መሲህ ሆኖ አዳኝ ሆኖ ፈዋሽ ሆኖ መድኃኒት ሆኖ ያንን ብላቴናውን ክርስቶስ ኢየሱስን አይኖቼን ብለዋል ተመልክተዋልና አይኖቼ አይተውታልና ዛሬ በጌታ በኢየሱስም ልክ እንደዚህ እንደ ሽማግሌው እንደ ስምዖን እግዚአብሔር አምላክ የተናገራችሁ የተስፋ ቃላችሁ በክርስቶስ ኢየሱስም ምትታቀፉበት ማለዳ ሆነላችሁ እግዚአብሔር አውርቶታል እግዚአብሔር ነግሮታል እግዚአብሔር ብዙ የተስፋን ቃል ሰጥቶታል ሰውየው ያለመታከት እግዚአብሔር ፍት ተስፋ ባለመቁረጥ ይጠብቀው ነበር ማንን መሲሁን አዳኙን ለህዝብ ሁሉ መድኃኒት የሆነውን ክርስቶስ ኢየሱስን ይጠብቅ ነበር ነገር ግን ከተጠበቀው ከተስፋ ቃሉ ጋር አንድ ገን ተገናኘ እቅፍ አደረገ አየው ባንቺም ላይ ደግሞ ሰይፍ ያልፍብሻል ለህዝብ ያዘጋጀውን መድኃኒት የሆነውን እርሱ ክርስቶስ ኢየሱስን አይኖቼ አይተዋልና አሁን ግን አንድ ነገር ብቻ ለምናለሁ ምን ቀረኝ ከዚህ በኋላ የተስፋውን ቃል ይኸው አይቼዋለሁ ተመልክቼዋለሁ እቅፍ ውስጥ ገብቷል እጆቼ እየዳሰሱት ነው አይኖቼ እያዩት ነው አባት ሆይ አሁን አንድ ልመና ለምናለሁ ባሪያህን እንደ ፈቃድ ታሰናብተው ዘንድ ለምናለሁ ዛሬ በክርስቶስ ኢየሱስም ከአመታት በፊት ከወራቶች ከ78 አመታት በፊት ከእግዚአብሔር የሰማችሁት የተስፋ ቃል በጌታ በኢየሱስም መታቀፍ ሆነላችሁ በጌታ በኢየሱስም መታቀፍ ሆነባችሁ ከዚህ ድምጽ በኋላ እንግዳ ነገር ተገናኛችሁ አጋርን በርሳቤ ምትረበዳ የተስፋ ቃሏን አስጥሏት ነበር ችግር ረሃብ የውሃ ጥማት ሐሩሩ ቁሩ መከራው ስደቱ ችግር ቸነፈሩ ብትሩ የተስፋ ቃሏን አስጥሏት ነበር ያ እግዚአብሔር መልአክ ወረደና እንዲያላት አይዞሽ በርቺ ሂጂ እጅሽን በልጅሽ ላይ አጽኝበት አንሺው አላት የጣልሽውን ያንን የተስፋ ቃልሽን ታላቅ ህዝብ ስለሚሆን እግዚአብሔር ህዝብ ስለሚያደርገው በምድረበዳ እንዲሞት የእግዚአብሔር ቅድና ዓላማ ስላልሆነ እጅሽን አጽኝበት ሂጂ የተስፋ ቃልሽን አንሻላት መጽሐፍ ሲናገር እግዚአብሔር የአጋር አይኖችን ከፈተ ይላል አይኖቿ ሲበራ ከምንጩ ጋር ተገናኘች ዛሬ በጌታ በኢየሱስ ስም እግዚአብሔር አምላክ እንደተናገራችሁ እንዲሁ እንደተስፋ ቃሉ በክርስቶስ ኢየሱስ ስም በህይወታችሁ ላይ ተፈጸመ በጓዳችሁ ላይ ተፈጸመ አባቶች ስለጎበኛቸው አመሰግናለሁ የጣሉትን ከመከራው ብዛት ከችግሩ ከቸነፈሩ ብዛት የተነሳ የጣሉትን የተስፋ ቃል እንደገና ስለሚያነሱ እንደገና እግዚአብሔር ሆይ ስለምትጎበኛቸው የጸሎት ጉልበታቸው ስለሚመለስ አመሰግናለሁ መንፈሳዊ ክፋት ክሳትን ከዘመናቸው ላይ በኢየሱስም ስለምታነሳ መንፈሳዊ እግዚአብሔር ጨለምተኝነትን ክፋትን አመጽን ከነሱ ላይ ስለምታነሳ በጌታ በኢየሱስም አመሰግናለሁ ጆቻቸውን ዘርግተው ስለሚቀበሉ ከአንተ ዘንድ መልካም የሆነውን በጎ የሆነውን በጌታ በኢየሱስም አከብርሃለሁ ሃሌሉያ ኢየሱስ ክርስቶስ ጌታ ነው መልአኩ እንዲያላት never give up አላት አይዞሽ ተስፋ እንዳትቆርጪ አላት ኢየሱስ ያድናል ቃሏን ማሰምታ ለቀሰች እግዚአብሔር ብላቴናውን ድምጽ ሰማ እግዚአብሔር መልአክ ከሰማይ አጋርን እንዲህ ሲል ጠራት አጋር ሆይ ምን ሆነሽ እግዚአብሔር ብላቴናውን ድምጽ ባለበት ስፍራ ሰምቶታልና አትፍሪ ተነሺ ብላቴናውንም አንሺ እጅሽንም በእርሱ ላይ አጽኚው ትልቅ ህዝብ አደረገዋለሁ እግዚአብሔር አይኗንም ከፈተላት የውሃ ጉድጓድንም አየች ሄዳም አቁማዳውን በውሃ ሞላች ብላቴናውንም አጠጣች እግዚአብሔር ከብላቴናው ጋር ነበረ እግዚአብሔር ከማ ጋር ነበረ እግዚአብሔር ከአጋር ጋር ይላል እግዚአብሔር ከማ ጋር ከብ ለምንድን ነው እግዚአብሔር ከብላቴናው ጋር የነበረው እግዚአብሔር ለአብርሃም ቃል ስለገባለት ታላቅ ህዝብ አደርጋለሁ እግዚአብሔር ተናግሮ እሳይዋሽም በሉ እግዚአብሔር ስለተናገረ እኮ ነው እግዚአብሔር ህዝብ አደርጋለሁ ብሎ በርሳቤ ምድረበዳ እስማኤልን የመግደል ፕሮግራም ይላል እግዚአብሔር አሻግራለሁ ብሎ በውሃ ውስጥ የማስጠም እቅድና ፕላን ይላል እሻግራለሁ ብሎ ጉዞ የጀመረ ሰው በእሳት እንዲበላ በእግዚአብሔር ፕሮግራምና አጀንዳ ውስጥ ይላል ኢየሱስ ክርስቶስ ጌታ ነው እግዚአብሔር ኪዳን ህዝብን ከ430 ባርነት ህይወት ሲያወጣቸው እግዚአብሔር በሲና ተራራ ለሙሴ የነገረው ማርና ወተት የምታፈሰው ያቺን ከነአን የምትባለው ምድር ነው እግዚአብሔር ከግብጽ አውጥቶ ቃዴስ ምድረበዳ በርሳቤ ሲና ምድረበዳ የማጥፋት እቅድና ፕላን የለው እግዚአብሔር ያየላቸው ምን ነው ከነአንን ዮርዳኖስን ተሻግረው እንደሚወርሱ እግዚአብሔር አይቷል
እግዚአብሔር ፍጻሜ አይቷል። እግዚአብሔር ፍጻሜ በእናንተ ህይወት አይቷል። እግዚአብሔር ፍጻሜ በተዳራችሁ አይቷል። እግዚአብሔር ፍጻሜ በልጆቻችሁ ህይወት አይቷል። እግዚአብሔር ከመጀመሪያ መጨረሻውን የሚያመለክት የሚናገር አባት ነው። እግዚአብሔር ከመጀመሪያ መጨረሻውን አይቶላችሁ ያስተምራችሁ አባት ነው። እግዚአብሔር ይዋሽ ዘንድ ሰው አይደለም። በመዟዟር ጥላ የሌለው እግዚአብሔር፣ በቃሉ የታመነ እግዚአብሔር፣ ቃልን የሰጠ እሱ የለም። እስራኤልን በነቢይ እጅ ብቻውን የመራ ዘር ባልተዘራበት ምድረ በዳ የመራቸው እግዚአብሔር። ሃሌሉያ! ጌታ ኢየሱስ የተባረከ ይሁን። እግዚአብሔርም ከብላቴናው ጋር ነበረ፣ አደገም፣ በምድረ በዳም ተቀመጠ፣ ቀስተኛም ሆነ፣ በራፋን ምድረ በዳ ተቀመጠ። እናቱም ከግብፅ ምድር ሚስት ወሰደችለት ይላል። ኢየሱስ ክርስቶስ ጌታ። በቃ ኦልሬዲ ሚስት ከመጣ በኋላ ሰውዬ ወደ ህዝብነት በዛ፣ ልጆች ወለደ፣ እየበዛ መጣ። ዛሬ በምድር ላይ ያሉ ሙስሊም ወንድሞቻችን ከእስማኤል የዘር ግንድ የመጡ ናቸው። ግን እግዚአብሔር አስቀድሞ አቤት፣ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለአብርሃም እንደነገረው እንደዛው አደረገለት። ዛሬ በጌታ በኢየሱስ ስም የጣላችሁትን ተስፋ በኢየሱስ ስም ማንሳት ሆኖላችኋል። ከተናገራችሁ ከተስፋ ቃል ጋር በኢየሱስ ስም መገናኘት ሆኖላችኋል። ልዑል ሆይ አመሰግንሃለሁ። ስብከቴን ጨርሻለሁ፣ ተፈጸመ፣ አሜን። ኢየሱስ ክርስቶስ ጌታ ነው። አሁን ስልክ የማስተናግድበት ጊዜ ነው። ለወገኖቼ እጸልያለሁ፣ ለተጨነቁ ነፍሳት እጸልያለሁ፣ በምድረ በዳ ላሉ፣ ግራ ለገባቸው፣ መሄጃ ለጠፋባቸው፣ የአስጨናቂ ዘንግ ለከበደባቸው እህቶቼ፣ እናት አባቶቼ መጸለይ ይፈልጋሉ። በሆስፒታል እየተዘቃዩ ናሉ። እግዚአብሔር አምላክ ይፈውሳል። እግዚአብሔር ታላቅን ነገር በጌታ በኢየሱስ ስም ያደርግላቸዋል። ኢየሱስ ክርስቶስ ጌታ ነው። ለእናንተ መጸልይበት ጊዜ ስለሆነ አስቀድሜ አንድ ነገር ለእናንተ መናገር እፈልጋለሁ። ይህን ቪዲዮ ሼር አድርጉ ብያለሁ፣ ግን ብዙ ሰው ሼር አላደረገም። ምክንያቱም እኛ ላይቭ ቪዲዮ ላይ 300 ምናምን ሰው አይተናናቅ። በጣም ብዙ ሰው እንደሚገባ አውቃለሁ። እግዚአብሔር አምላክ የተባረከ ይሁን። ጌታ ኢየሱስ ዘመናችሁን ይባርክ። የትንቢት ጊዜ አለ። ለታመሙ ሰዎች የምጸልይበት ጊዜ አለ። አሜን። ኢየሱስ ያድናል። ሰናይት ፋኒ፣ ጌታ ኢየሱስ ዘመናችሁን ይባርክ። አሸናፊ አቦነሽ ተባረኪ። አቦነሽ እስካሁን ከኔ ጋር ያለሽው፣ ጌታ ኢየሱስ ዘመንሽን ይባርክ። አብረውኝ ከጅማሮ እስከ ፍጻሜ የሚቆዩ ወገኖች አሉ። እግዚአብሔር ዘመናችሁን ይባርክ። ኢየሱስ ያድናል። የሆነ የትንቢት መንፈስ በላይ ላይ ጫን ብሎኛል ዛሬ። ቤተክርስቲያን ትላንት ምሽት ለአንድ ቪዲዮ ለቅቄ ነበረ። በጣም ብዙ ሰዎች ይሳደባሉ፣ ስንፍናን ቃል ይናገራሉ። እግዚአብሔር እኔ ደግሞ ይባርካችሁ ልል ወዳለሁ። ተሳዳቢዎችንም እግዚአብሔር ይባርካችሁ፣ የስንፍናንም ቃል የሚናገሩትን እግዚአብሔር አምላክ ይባርካችሁ። የሚያሳድዷችሁን መርቁ ነው የሚለው፣ ረጋሚዎችን መርቁ ነው የሚለው። ሃሌሉያ! ክብር ለኢየሱስ ይሁን። እኔ በእውነት በጌታ ፊት ነው የምነግራችሁ፣ በእኔ ውስጥ ያለውን የእግዚአብሔርን ጸጋ አይታችኋል። ይሄ የእግዚአብሔር ጸጋ ከኔ የሆነ አንዳች ነገር የለም። የጸጋው ባለቤት ራሱ እግዚአብሔር አምላክ ክብሩን ይውሰድ። እኔ እንደናንተ ሰው ነኝ፣ ደካማ ፍጡር ነኝ። ነገር ግን በእኔ አልፎ የሚሰራ የልዑል እግዚአብሔር መንፈስ ነው። እግዚአብሔር አምላክ ልክ እንደ አብርሃም እኔ የተፈተንኩበት ጊዜ ነው። ይሄ ጊዜ እንደ አብርሃም የተፈተንኩበት ጊዜ ነው። ያወራኝ እግዚአብሔር ነው። የተስፋን ቃል የሰጠኝ እግዚአብሔር ነው። እኔ እግዚአብሔርን ጠብቄ በእግዚአብሔር ጊዜ ቤተክርስቲያንን ለመትከል የተነሳውበት ታይም ነው ይሄ ታይም። ነገር ግን ቤተክርስቲያንን እንዳልተክል እንቅፋት የሆነብኝ የመጀመሪያው ነገር የፋይናንሻል ፕሮብሌም ነው። አላቅም፣ ብዙ ሰዎች የተለያየ ቦታ የተለያየ ዘር እንደምትዘሩ አውቃለሁ። በዚህ በእግዚአብሔር መንግስት ላይ ግን ዘር ለመዝራት ለምን እንደዚህ እንደተጨነቃችሁ አላቅም። ግን አንድ ነገር አንደርስታንድ አደርጋለሁ። ክፉ የእግዚአብሔር ቤት እንዳይቆም፣ ክፉ የእግዚአብሔር ቤት እንዳይሰራ ተግቶ እየሰራ እንደሆነ ነው የሚሰማኝ በመንፈሴ። ለምን ካላችሁኝ ቤተክርስቲያን ከተተከለች ብዙ ሰዎች በአካል ሊመጡ ነው። ወንድማችሁንም ጆሲ በአካል ሊያገኙት ነው። ስለዚህ እግዚአብሔር አምላክ ደግሞ በአካል የመጡ ሰዎችን ከተለያየ ስራት ሊፈታ ነው። የብዙ ሰዎች ነቀፌታ ሊወገድ ነው። እግዚአብሔር ቀንበርን ሊሰብር ነው። ስለዚህ ሰይጣን በጣም ተግቶ ቻሌንጅ እያደረገ ነው። ይህንን እናንተ አንደርስታንድ ማድረግ መቻል አለባችሁ። ማንም ሰው እንዲያውላችሁ፣ እቺ እናት የኦርቶዶክስ ተዋህዶ ቤተክርስቲያን እናት ናቸው። እኚህ እናት እኔ ስማቸው መናገር ስላልፈለግኩኝ ነው።
እግዚአብሔር ዘመናቸውን ይባርክ። እጅግ በጣም የተወደዱ እናት ናቸው። 100 ምናምን ሺህ ብር የሚከራይ ግቢ ላው ላይ ኦፊሶች አሉት። በጣም ከ570 ያላነሰ ካሬ ነው። ሰሚት ብያቸዋለሁ። እዚህ ቦታ ላይ ቤተክርስቲያን ለመትከል እኔ ተነስቻለሁ። እንግዲህ ከዚህ በፊት የምንጠብቀው ነገር ቢኖር የቤተክርስቲያን ላይሰንስ ነበር። ባማ ሆሊ ፋየር ኢንተርናሽናል ቤተክርስቲያን እግዚአብሔር ተአምራት አድርጎላት ቤተክርስቲያኗ ሰበረች፣ ወጣች፣ ላይሰንስ ወሰደች። ሰው ላይሰንስ የቤተክርስቲያን ፈቃድ ይዞ እንዴት ቁጭ ይላል ቢሮ ውስጥ? አያችሁ፣ መከሩ ብዙ ነው፣ ሰራተኞች ጥቂት ናቸው። የመከሩን ጌታ ለምኑ ሰራተኛ እንዲያበዛላችሁ ተብሎ በእግዚአብሔር ቃል ተጽፏል። የናዝሬቱ ኢየሱስ ነው ይህን ቃል የተናገረው ማቴዎስ ወንጌል ምዕራፍ 10 ላይ። ስለዚህ መከሩ በጣም ብዙ ነው፣ ግን እኛ ሰራተኞች በጣም ጥቂቶች ነን። እውነተኛ የእግዚአብሔር መንፈስ የሚሰራባቸው ሰዎች በጣም ጥቂት ናቸው። በጌታ መንፈሶ ነው ነግራቸው። ስለዚህ እግዚአብሔር አምላክ በእኛ ውስጥ ያስቀመጠው ይህ የከበረ ነገር ወደ መሬት ከወረደ አጋንንት መንግስቱ እንደሚፈርስ ያውቃል። በእውነት እኔ አሁን ዛሬ ሌሊት አልተኛውም። እግዚአብሔር በሚያውቀው ኦቨርናይት አልተኛውም፣ በእግዚአብሔር ፊት ነበርኩ። እንደምታውቁት ሌሊት 9 ሰዓት ላይ ወደዛ ወደ ጫካ ገባው፣ እዛ ስጸልይ ቆየውኝ። ከዛ ደግሞ ቀጥታ ፋስቲንግ ላይ ነው ያለሁትኝ። ውሃ የለም፣ ምግብ የለም፣ ወደ እናንተ መጥቻለሁ። አሁንም እዚህ ቢሮ ነው ያለሁትኝ። እዚህ ቀጥላለሁ እስከ ማታም እስከ በኋላ አካባቢ። ቅዱሳን ቤተ ክርስቲያንን መትከል መታደል ነው፣ እጅግ በጣም ትልቅ በረከት ነው። በእግዚአብሔር መንግስት ላይ ደግሞ ዘር መዝራት ትልቅ በረከት ነው። በእውነት በእግዚአብሔር መንፈስ ሆኜ ነው ይሄን መነግራችሁ። ስለዚህ የእሳቸው ቀንሰውልኝ 56 ሺህ ብር ሲያደርጉልኝ ሀፍ ዲስካውንት ነው የቀነሱልኝ። 100 ምናምን ሺህ ብር ከየት አንጥቼ እከፍላለሁ? አያችሁ፣ እኔ ቢዝነስ ማን አይደለሁም፣ ሌላ የምሰራቸው ቢዝነሶች ያሉ። እኔ ሌዊ ነኝ፣ ሌዋዊ ነኝ። በቃ ሙሉ ጊዜን ለእግዚአብሔር ከሰጠው 12 ዓመት ሆኖኛል። በእግዚአብሔር መንግስት ላይ እያገለገልኩ ነው ያለሁት። እግዚአብሔር ይባረክ። እግዚአብሔር በሰጠኝ ጸጋ ወደ እናንተ እየመጣሁ እያገለገልኩ ነው። እግዚአብሔር በሰጠኝ ጸጋ ደግሞ በጣም ብዙዎቻችሁ አገልግሎቴን እንደምትወዱ ታውቃለሁ። እግዚአብሔር ጀኒውን የሆነ ስፒሪት በውስጥ ያስቀምጧል። ቃል ይሰበካል፣ አጋንንት ላይቭ ላይ ይወጣል። ከኤችአይቪ ቫይረስ ሰዎች እየተፈወሱ እየመሰከሩ ነው። የማይወልዱ ወልደው ልጃቸውን እዚህ ድረስ ይዘው እየመጡ እየመሰከሩ ነው። የሞተ ማህፀን ህያው እየሆነ ነው። ከካንሰር ሰዎች እየዳኑ ነው። ይህንን አገልግሎት እናንተ ተወዱታላችሁ፣ እኔም አውቃለሁ። አይታችኋል፣ በትንቢት መንፈስ ግራና ቀኝ የሌለው ጄኒዩን የሆነ ፕሮፌቲካል ወርድ ሲመጣ፣ የትንቢት መንፈስ ሲመጣ በጣም ፐርፌክት የሆነ ፕሮፌሲ ይመጣል። እግዚአብሔር ይባረክ፣ ክብሩን ጌታ ይውሰድ። አያችሁ፣ እኔ እንደናንተ ሰው ነኝ። አሁን ግን ትንሽ እየደከመኝ የሆነ በቃ እየዛልኩኝ በጣም በቃ ተስፋ መቁረጥ ውስጥ ነው ያለሁት። ለምን ዋሻችኋለሁ? በእግዚአብሔር ፊት አልዋሽም። እኔ ለመስራት በጣም ኢንስፓየር ሆኜ ለመስራት በጣም ታጥቄ ስነሳ አራውንዴ ግን ያለው ነገር እኔ እንደምጠብቀው አልሆነም። ከዚህ ነገር የተነሳ ተስፋ መቁረጥ ውስጥ ገብቻለሁ። ምናልባት እንዳልሰበርባችሁ፣ ምናልባት ከአገልግሎትም ለዘላለም እንዳልጠፋ በጌታ ፍቅር ነው ጠይቃችሁ። ስለዚህ የነ ብሪክቲ ፋሚሊ ማለዳ አሁን ደውላልኝ ነበር። ብሪክቲ ጀርመን ሀገር ታውቃላችሁ፣ ላፕቶፕ ይህንን ማይክ ምናምን ይላኩልን። ጀርመን ሀገር የቤተ ክርስቲያኗን ላይቭ የምንገባበትን ስልክ ይላኩልን። በጣም በጣም የምወዳቸው ፋሚሊዎች ናቸው። ጌታ ኢየሱስ ዘመናቸውን ይባርክ። በቅርብ ቀን ወላጅ እናታቸው አርፋለች። በዚህ አጋጣሚ ለነ ብሩክቲ ለነ አቢቲ ደግሞ ለመላው ቤተሰቦቻቸው እግዚአብሔር መጽናናትን እንዲሰጥ በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ፣ በቅዱሳን ስም ማለት ነው። እግዚአብሔር ግን መልካም እግዚአብሔር ሁል ጊዜ መልካምና መልካም አባት ነው። ጌታ ኢየሱስ የተባረከ ይሁን። ስለዚህ እነሱ እግዚአብሔር በረዳቸው መጠን ለቤተ ክርስቲያኗ የኪቦርድ ስጦታ አበርክተውልናል። ኦልሬዲ የሚመጣ ሰው ከጀርመን ሲገኝ ያንን ኪቦርድ ጀርመን ሀገር ይዞልን ይመጣል። ለቤተ ክርስቲያን በዛ እንጠቀማለን ማለት ነው። ነገር ግን ቤተ ክርስቲያኗን የስድስት ወር ከከፈልን በኋላ 336 ሺህ ብር ገደማ ነው የሚመጣው። እሱን ከከፈልን በኋላ ምንድን ነው የምናደርገው? ቤተ ክርስቲያኗ እንድትቀጥል ለጊዜው በሆነ ነገር መስራት አለብን። ስቴጆች መሰራት አለባቸው። በቆርቆሮ መሰራት መቻል አለበት። አያችሁ፣ እያንዳንዱ እንጨት ቢሆን ብረት ቢሆን ቆርቆሮ ቢሆን ወጪ ይጠይቃል ማለት ነው።
ካሜራ እንፈልጋለን ወንበር የለንም ወንበር እንፈልጋለን ምንጣፍ እንፈልጋለን በጣም ብዙ ወጪ አለብንና የዚህን የሩብ ሩብ እንኳን የሚያህል ነገር ወደ ቤተክርስቲያን አካውንት አልገባም የሩብ ሩብ ነው ማወራጩ አያጩ የሩብ ሩብ ሶ የምንሰራው የልዑል እግዚአብሔርን ቤት ነው እንደ ዕብራውያን ጊዜው ገና ነው ጊዜው አልደረሰም ብለን ምናልባት ከእግዚአብሔር ሐሳብ ጋር እንደተላለፈ ወደ ተራራው ጥንጨት ስበሩ ኑ ቤቴን ስሩ እንዳለ እግዚአብሔር በእኔና በእናንተ ዘመን እግዚአብሔር አምላክ ሰማይና ምድርን አናውጦ because እኛ የምናመልከው ሰማይና ምድር ባህርና የብሱን የፈጠረውን እግዚአብሔር ነው እና ይሄንን እግዚአብሔርን ቤት አባካችሁ እንስራና ሰዎች ይፈቱ እናንተ በእግዚአብሔር መንግስት ላይ ብራችሁን ኮንትሪቢዩት አርጋችሁ ብራችሁን ሰጣችሁ የናንተ ብር ሊያድን የማይችለው ነፍስ እግዚአብሔር ካዳነ ከዚህ በላይ በረከት የለም እኔ እንደዛ ነው የሚገባኝ አንድ ጊዜ ታላቅ እግዚአብሔር ሰው በኒህን አንድ ነገር ሲናገሩ ሰማው የሚያገለግሉትን ህዝብ ወደ ህንድ ሀገር ሊሄድ ነው ለአገልግሎት እኔ ወደ ህንድ ሀገር ሙቭ አረጋለሁ እናንተ ደግሞ ብራችሁን ስጡኝ ሲሉ ሰማዋቸውና በጣም ብዙ ሰው ሮጦ ተሻምቶ ብር ሲሰጣቸው አየሁኝ ላይቭ አገልግሎት ላይ እና በጣም ነው ሰርፕራይዝ የሆነው የኔ እስራኤል ውስጣቸው ሲናገሩ እግዚአብሔርን ህዝብ ማገልገል እግዚአብሔርን ድምጽ መታዘዝ የናንተ ደግሞ ብር እግዚአብሔር መንግስት ይሰራላል ስለዚህ እናንተ ምናልባት 50 ሺህ ብርና 100 ሺህ ብር ሰጣችሁ 50 ሺህ ብርና 100 ሺህ ብር ሊያድን የማይችለውን ኤችአይቪ ቫይረስ እግዚአብሔር በመንፈሱ ካዳነ ከዚህ በላይ በረከት አለ ወይ ከዚህ በላይ ደስታ አለ ምንም አይነት ደስታ የለም ይሄ ነው ትልቁ ብለሲንግ ማለት ነውና ነፍሳት ሲድኑ በተለይ ደግሞ ታቃላችሁ ነፍሳት ላይ ትልቅ እይታ አለኝና እግዚአብሔር ወደፊት በፍርድ ወንበር ፊትም سنገኝ በእግዚአብሔር ፊትም سنቆም እግዚአብሔር የሚጠይቀን ስለመክሊታችን አተረፍክበት አተረፍሽበት ወይስ ቀበርከው ወይስ ቀበርሽው ነው የሚለው እግዚአብሔር አምላክ የተባረከ ይሁን እዚህ ምድር ላይ የመኖራችን ትልቁ ምስጢር ነፍሳትን ከጨለማ ወደ ብርሃን ከሞት ወደ ህይወት እንድንጠራ ነፍሳት እንዲድኑ ነው እኔ ነግራቸዋለሁ ሙሉ ቀን ባገለግል ሙሉ ቀን መስበክ ይችላል መንፈስ ቅዱስ ወስጥ ብርቱ ስለሆነ ሙሉ ቀን አጋንንት ሊወጣ ይችላል ሙሉ ቀን ሰዎች በእግዚአብሔር ቃል ሊጽናኑ ይችላሉ ሙሉ ቀን ልተነብይ ይችላል ሙሉ ቀን ነው ነግራቸው ምንም እኔ አሁን ስልኮች አንስቼ 10ም 17 ሰውም ስልክ አንስቼ ስም እየጠራው ችግሩን እየነገረው ያለበትን አትሞስፌር እያወራው ልተነብይ ይችላል የዚህ ችግር የለብንም because እኛ መንፈሳችንን እስከተጠበቀን እስተቀደስን እግዚአብሔር የሚወደው ነገር እስካደረገን ድረስ እግዚአብሔር መንፈሱን ከኛ ላይ አይወስድብንም በእግዚአብሔር ህልውና እስካለን እግዚአብሔርን በመፍራት ውስጥ እስከተመላለስን ድረስ በጽድቅ በቅድስና በእውነት ቁመና ተገልጠን እስከተመላለስን ድረስ እግዚአብሔር መንፈሱን አይወስድብንም እርግጠኛ ሆኜ ነው የምነግራችሁ በእግዚአብሔር ፊት እንሰማለን እንደመጣለን አያችሁ አሁን እኔ የማገልገል ፕሮብሌም የለብኝም የመስበክ የመጸለይ የመተንበይ ችግር የለብኝም አሁን የኔ ችግር የብር በአማርኛ ልንገራችሁ የብር ችግር ነው ያለብኝ ብር ነው የሚያስፈልገው ይሄ ብር ደግሞ ለኔ ለራሴ ለግሌ ቤቴ አይደለም ለመኖሪያ ነው በቃ እኔ እኮ ከዚህ ብቻ ጌጨቆጭ ሌላ መለብሶ የለም ምናልባት ግማሽ እንጀራ ነው የምበላው እኔ አብጌልና ፋሬስ አንድ እንጀራ አቀርቦ ተርፎ ይነሳል እግዚአብሔር አምላክ የተባረከ ይሁን ቤቱ ስለሚያስፈልገን ለየትኛውም ነገር እግዚአብሔር ይባረክ አብጌል ሰራተኛ ናት ሰራለች እሷ ደግሞ ከበቂ በላይ ነው እኔ የሚያስጨንቀኝ የእግዚአብሔር መንግስት ጉዳይ ነው the kingdom of God የእግዚአብሔር መንግስት አሁን በዚህ እድሜያችን ካልሰራ መቼ ነው የምንሰራው መቼ ነው የሚሰራው እስኪ ንገሩኝ እናንተ አያችሁ ክርስቶስ ሊመጣ በደጅ ነው ንጥቀት እኮ ሊካሄድ ነው ብያችኋለሁ Lucifer kingdom በፍጥነት እየሰራ ነው ያለው ጎን ለጎን ደግሞ መጽሐፋችን እየተዘጋጀ ነው ያለው ይሄ መጽሐፍ ራሱን የተጠበቀ ሌላ ፕሮሰስ አለ ሌላ በጣም የሚገርመው አንድ ነገር ልንገራችሁና ወደ ስልክ ማንሳት ፕሮግራም ልግባ አንድ ጊዜ ቤተክርስቲያኗ ተተክላ ከገባን በኋላ አሁን ይውላችሁ ይሄ ምንድነው ይሄ ስታርቲንግ ፖይንት ምንድነው ምንለው ለምሳሌ ፕሌን አይታችኋል አንድ ጊዜ በጣም 10 ምናምን ሰዓት ጉዞ አረኩ ለዚህ ወደ ኤዥያና ልክ ከመሬት ሲነሳ ፕሌኑ ዊርድ የሆነ ቮይስ ያወጣል በጣም ነው የሚጨነቀው ፕሌኑ በጣም በስፒድ ነው የሚሄደው በጣም ተጨንቆ ነው የሚሄደው እና
የሚጨነቀው በዛም ያህል ስፒድ የሚሄድበትን ትልቁ ምክንያት አክሰለሬሽን ግራፊቲን ፐኔትሬት አድርጎ እስኪወጣ ነው። የመሬትን የስበት ህግ ጥሶ እስኪወጣ ድረስ ነው። ከወጣ በኋላ ላይኑ ላይ እስኪደርሱ ድረስ ደመናን ፐኔትሬት አድርጎ እስኪወጣ መንገዳገዳ አለ። ልክ ፒስታ መንገድ ላይ የምትሄዱ ይመስላል። መንገጫገጫ አለ። የሚያስጨንቅ ነገር አለ። የሚወድቅ የሚከሰከስ ይመስላል። ክንፉ የሚገነጠልና የሚወድቅ ነው የሚመስለው ምናምን በብዙ ጭንቅ። ያንን እሱ ከእሱ የሚጠበቀውን ከፍታ ከያዘ በኋላ ላይን ይባላል። አያችሁ፣ ዝልክ ላይኑ ላይ ሲገባ ሁሉ ነገር ሰላም ይሆናል። እና ፕሌን ውስጥ እንደምትደወል ደውላለች። የዛን ሰዓት ሰዎች ሁሉ ቤልታቸውን ፈተው ወደ ዋሽሩም መሄድ ይችላሉ፣ መንቀሳቀስ ይችላሉ፣ ዋሬቨር ብቻ ብዙ ነገር ማድረግ ይችላሉ። ከዛ በኋላ ያ ፕሌን ላይኑ መስመሩ ላይ ከገባ በኋላ አስቀድማችሁ የሰማችሁትን ጭንቀት ድምፅ አሰሙበትም። አስቀድማችሁ የሰማችሁትን ፒስታ መንገድ ላይ የሄደ የሚመስል የሚንገጫገጨውን ድምፅ አሰሙበትም። ሰላም ሆኖ መሄዱ እንኳን እስከማይታወቅ ድረስ ጉዞውን በሰላም ሲፈጽም ትመለከቱታላችሁ። አሁን እኛ እንደዛ ነው የሆነው። አሁን እንደዛ ነው የሆነው። አንድ ጊዜ ቤተ ክርስቲያኗን ጨርሰን ከተተከለችና እኛ እግራችን ቆሞ ማገልገል ከጀመረን በኋላ እመኑኝ፣ በእውነት እመኑኝ፣ እንደ እግዚአብሔር ሰው እመኑኝ፣ እንደ እግዚአብሔር ነቢይ ተቀበሉ። ለብዙ ትውልድ እግዚአብሔር አባት ነው የሚያደርገው። ለብዙ ሰዎች እግዚአብሔር አምላክ አባት ያደርገናል። የታረዙትን፣ የወደቁትን፣ የታመሙትን የምንጎበኝበት፣ ለብዙዎች የምንቆረስበት ነገር ከቤተ ክርስቲያን ይወጣል። ይህንን የምልበት ትልቁ ምክንያት ምንድን ነው? ፕሮፌት ጆሲ ካላችሁን አሁን ጥሪ ብናደርግ እዚህ ቢሮ ህዝብ የቱ መጥቶ ይገለገላል? አሁን ስፍራ ስለሌለ ነው ቢሮ አንድ ሰው ሁለት ሰው መጥቶ የሚያገኘኝ አይደለ? ይሄ እኔን በአካል ለማግኘት የሚናፍቅ የሚጓጓ ማህበረሰብ ቤተ ክርስቲያን ተከዬ ጥሪ ባደርግለት ህዝቡ ከምድር ጫፍ ሁሉ ይመጣል። ህዝቡ ሁሉ መጣ ደግሞ ማለት ምን ሊሆን እንደሚችል አስቡ። የመጣ ሰው ከስራ ሲፈታ ሲባረክ በእግዚአብሔር መንግስት ላይ ዘር ይዘራል። ከዛ በኋላ እኮ ኦንላይን ወተን ምን ጠይቀው ህዝብ አይኖርም ማለት ነው። ኦንላይን ወተን አንጠይቅም፣ በእግዚአብሔር መንፈስ ሆኜ ነው የምነግራቸው። ያ ህዝብ ራሱ ሲባረክ፣ እግዚአብሔር ሲጎበኘው፣ ቀንበሩ ሲሰበር፣ ስርዓቱ ሲፈታ፣ በእግዚአብሔር ቃል ሲነካ፣ በመንፈስ ቅዱስ ሲጽናና መጥቶ አስራቱን ይሰጣል፣ በኩራቱን ይሰጣል፣ ስጦታውን ይሰጣል። ያ እኮ መትረፍረፍን ያደርጋል። በቤተ ክርስቲያኗ ውስጥ መትረፍረፍን ያደርጋል። በእውነት በጌታ ፊት ነው ይህን የምነግራችሁ። ቤተ ክርስቲያን እኮ እድለኛ ናት። ቫት የለባት፣ ታክስ የለባት። ይሄ እኮ ሪያሊቲ ነው የምነግራችሁ። እግዚአብሔር ይባረክ። ቤተ ክርስቲያንን እኮ እግዚአብሔር አክብሯታል። ለመንግስት የምትከፍለው ቫት የለባት፣ ታክስ የለባት። ከምታደርገው ቸርነት ከምእመኗ የምትቀበለውን እያን ባይ ዘ ወይ በጣም ትላልቅ ቤተ ክርስቲያኖች አብያተ ክርስቲያናት በቢሊየን የሚቆጠር ብር ነው አካውንታቸው ላይ ያለው። በቢሊየን ነው ነግራቸው። ለመንግስት ማበደር የሚችሉ ትላልቅ አንጋፋ ቤተ ክርስቲያኖች አሉ ኢትዮጵያ ውስጥ፣ በእስልምና፣ በኦርቶዶክስ፣ በፕሮቴስታንት ውስጥ ማለት ነው። አያቸው፣ ያንን ብር ይዘው ህይወት የሌለበትን ህንፃ ይገነባሉ። ፕሮቴስታንቱን ማህበረሰብ ነው የምናገር። ህይወት የሌለበትን ህንፃ ይገነባሉ። አያችሁ፣ ባዶ አዳራሽ ተሸክመው ያኔ ሲነሱ መንፈስ ቅዱስ እንዴት በሙላት ከነሱ ጋር እንደነበረ፣ አሁን ድንጋይ በድንጋይ ላይ አቁሞ የእግዚአብሔር መንፈስ ከመካከላቸው ርቆ ሰዎች ከነበሽታቸው ገብተው ከነበሽታቸው ይወጣሉ። እነሱ ግን ጥበብ ቢበዛላቸው ኖሮ በእግዚአብሔር ህልውናና መንፈስ የእግዚአብሔርን ድምፅ ቢሰሙ ኖሮ ይህንን ድንጋይ በድንጋይ ላይ ከመገንባት ይልቅ በቢሊዮን የሚቆጠረውን ብራቸውን አውጥተው አውትሪች ላይ ኢንቨስት ቢያደርጉ ወንጌላውያን፣ ሚስዮናን፣ ኢትዮጵያን እንወርስ ነበር። አያቸው፣ ኢትዮጵያን እንወርስ ነበር። ሰው እንዲህ አርቆ ማሰብ የማይችል ማይንድ አለው። የሆነ አጥር ውስጥ ገብቷል፣ የሆነ አጥር ውስጥ ገብቷል። ቤተ ክርስቲያን ቫት የለባት፣ ታክስ የለባት፣ ቀረጥ የለባት፣ ግብር የለባት፣ ምንም ነገር እኮ የለባት። እግዚአብሔር አምላክ የተባረከ ይሁን። ህዝቡ በተሰጠው ነገር እግዚአብሔርን ደስ ብሎት የሚሰጥ ህዝብ ነው። የኢትዮጵያ ህዝብ ደግሞ ቅን ህዝብ ነው። የኤርትራ ህዝብ ቅን ህዝብ፣ እግዚአብሔርን የሚወድ ህዝብ፣ መንፈስ ቅዱስን የሚታዘዝ ህዝብ፣ የተባረከ ህዝብ ነው። እግዚአብሔር አምላክ የተባረከ ይሆን። ስለዚህ እኔ ሁል ጊዜ ሸክም ይሄ ነው። የመጣሁበትን ያንን ትላንትናይን አረሳ። እግዚአብሔር ከካንሰር ከአንጀት ቲቪ ከ6000 አጋንንት እስራት የፈታኝ ሰው ነኝ። ትላንትናይን የምረሳ ሰው አይደለሁም። ያከበረኝ እግዚአብሔር ነው። እድሜ የቀጠለልኝ እግዚአብሔር ነው። ሰው ያደረገኝ እኔ በእግዚአብሔር ላይ አልጎረምስም።
እግዚአብሔር ላይ ኔ አልፋልንም እግዚአብሔር አምላክ የተባረከ ይሁን ምሰጡትን ነገር በጠቅላላ ቤቱን ነው የምንሰራበት እዚ ቢሮ ስንገባ ታሳውሱ ባዶ ሲሚንቶ አለ ተረከበን ይገባ ሁሉ ቀለም ተቀብቶ አድሰን ሁሉ ነገር ገዝቻላ ሳይዋጩ ሶፋው ቴሌቪዥኑ መጋረጃው ኤቭሪቲንግ ሁሉ ወንበሮች ሁሉ ነገር አያችሁ ይሄን ሁሉ የገዛው የፕሮፌት ጆሲ 05 ሳንቲም ይላል ይሄ ሁሉ ብር እህቶቼ እናንተ ብር ወንድሞቼ እናንተ ብር አባቶቼ እናንተ ብር ነው እናቶቼ እናንተ ብር እግዚአብሔር አምላክ ዘመናችሁን ይባርክ አያችሁ ዛሬ ሰው እኔ ቢሮ ሲመጣ ከየትም ከአውሮፓም ከአሜሪካም ከተለያየ ምድር መጣዋል ከኢትዮጵያ ከተለያየ ክፍል መጣዋል ሰው የእግዚአብሔር መልክ ነው ሰው ክቡር ነው ሲመጡ ደስ ብሏችሁ ዋው ፕሮፌት ቢሮ ደስ ሲል እናንተ ብር ነው ላችኋል የናንተ እኮ ገንዘብ ነው ቢሮ እንደዚህ ያሳመረው ቁጭ ብሎ ምን ይምጣ ሻይ ቡና ውሃ ተመስጫ አስተናግጄ ደስ ብሎ ሰዎች ልክ ቤታቸው እንደገቡ አይነ ስሜት እንዲሰማቸው የሆነ አንድ ነብይ ተብሎ የሆነ ፊቱን የቋጠረ በጣም የሚያስፈራ ሰው ጋር ሳይሆን ጆሲ የሚባል በጣም ሲምፕሊሲቲ ያለው በሲምፕሊሲቲ የሚያምን ወንድማቸው ጋር እንደመጡ እንዲሰማቸው ማድረግ ነው ፈልገው እንደዚህ አይነት አትሞስፌር ነው መፍጠር ፈልገው እና አስተውሳለሁ አንድ ከእስልምና የመጣች እህታችን ከአረብ ሀገር ተከናርባን የመጣችው ሙስሊም ናትና እንደገባች ስታይ መጣ እግሬ ላይ ሰገደች እግሬ ላይ ወደቀች እኔ አብሬ ወደቅ ከሷ ጋር ወደቅኩኝ ምን ሆነሻል እንዳንቺ ሰው ነኝ አልኳት እንተነሺ ስግደትም ክብርም የሚገባው አንድ አለ እርሱ የናዝሬቱ ኢየሱስ ይባላል አልኳት አያችሁ ምን ፈልገው ሲምፕል የሆነ ሲቲ ፈጥራን ሰዎች ደስ ብሏቸው የሆነ ወንድማቸው ቤት አንኳክቶ እንደገቡ አይነት ስሜት እንዲሰማቸው ኮፊ እየጠጡ ውሃ እየጠጡ ሪላክስ አድርገው ችግራቸውን በነፃነት ተናግረው ተጸልዩላቸው እነሱም ጸልየው ኢየሱስ ያድናል እንዲህ አይነት አትሞስፌር ነው ምንፈልገውኛ ወደ ቢይ ጌታ ኢየሱስ ይባርክሽ ሊያ ተባረኩልኝ እህቶቼ ዘመናችሁ ይባረክ እና አሁን እኔ የማወራው እስከ ፊታችን ዛሬ ሰኞ ነው ማክሰኞ ሮብ ሐሙስ አርብ ቅዳሜ 5 ዴይ ነው ያለው በእነዚህ 5 ቀን እስከ ቅዳሜ ድረስ ውል አርገናልና ውል ላፈረሰ ሰው 25000 ብር ይቀጣል ውሉ ግን ከጸና ከተሳካልኝና ውሉ ከቀጠለ 25000 ብር ላይ ጨምሬ ነው የቤት ክራውን መከፈል የስድስት ወር ማለት ነው እስከ ቅዳሜ ድረስ እግዚአብሔር ዘመናቸውን ይባርክሳቸው እስከ ቅዳሜ ድረስ ይጠብቁኛል ኦልሞስት 2 ወር ተጠብቀውኛል እኚህ ሴት ሁለት ወር ታክሰውኛ እስከ ቀዳሚ ድረስ ነው የሰጡኝ 5 ቀን ማለት ነው ባላስተ ነግራቸው 15 ቀን ጊዜ ነው ያለኝ ብያለሁ አለቀ 10 ቀን 5 ቀን ነው የቀረው በዚህ 5 ቀን ውስጥ እግዚአብሔር በረዳችሁ ሁሉ ነገር ከተዘረጋችሁ ቸርቹ ይቀጥላል ለማንኛውም ቀዳሚ ነው ማሳውቃችሁ እስከ ቀዳሚ ድረስ መቀጠል ማንችልበት ደረጃ ካደረሰ ውሉ ፈርሶ 25000 ብር ንሳቸው ወስደው መጥቼ ለእናንተ አናውንስ አደርጋለሁ ቀርቷል እላችኋለሁ ወይ ደግሞ ኮንግራቹሌሽን እላችኋለሁ ማለት ነው ይሄ የመጨረሻ ንግግር ነው የሚሆነው ከዛ በተረፈ እግዚአብሔርን ነው የምጠብቀው ከዛ በኋላ አልታገልም እናንተ ጋር መጥቼ እናንተን ማላሰለችም አላደክማችሁ የቸርች የሚባለውን ጉዳይ ዘጋና የበዚህ በቢሮን ቀጥላለን ማለት ነው እንደዛ ነው እናደርገው ኦሬዲ ይሄንንም የሶስት ወሩን እየጨረሰ ነው ተዚላቻ የዛሬ ሁለት ወር በፊት ነው የከፈለው ይሄም ይያለቀ ነው የሶስት ወሩ በየሶስት ወሩ ነው የሚከፈለው ስድስተኛ ወራችን ይያለቀ ነው ዘጠነኛ ወራችንን አሁን እንከፍላለን ይሄም ራሱ ሌላ እንትን ነው ማለት ነው እግዚአብሔር አምላክ የተባረከ ይሁን ኢየሱስ ያድናል ወዳችኋለሁ አከብራችኋለሁ ልጸልይላችሁ ስልክ ላንሳ አይደለ ከአውሮፓም ከኢትዮጵያም ከተለያየ ምድር እየተደወለ ስለሆነ አሁን ስልክ ማነሳበት ጊዜ ነው የሚሆነው ስለዚህ ከኔ ጋር ተሰራላችሁ እግዚአብሔርን ቤት በታማኝነት እዚህ ላይቭ ላይ ምንም ነገር ታይፕ እንዳታረጉ በውስጥ መስመር ጻፉልኝ ታይፕ እንዳታረጉ ለሐዛብ መሳለቂያ መሆን የለብንም መንፈሳዊ ቋንቋ የማይገባቸው ሰዎች ወጣው አደባባይ በእኛ ምክንያት ያባታችንን ስም እንዲሰድቡ ድል ፈንታ መስጠት አልፈልግም እዚህ አደባባይ ላይ ማንንም ሰው ፕሮሚስ እንዲገባልኝ አልፈልግም በውስጥ መስመር ኢንቦክስ አድርጉልኝ ቃል ትገቡልኛላችሁ ከኔ ጋር እስከ ቅዳሜ እግዚአብሔርን ቤት መስራት እንችላለን የሚችል ሰው ብቻ ነው ፈልገው ፕሮሚስ ይገባልኝ ትችላላችሁ አብረን እንሰራለን አሜን ጌታ ይችላል ኢየስ ምንም ጥያቄ የለውም
ቃል ሚገባልኝ ቃል ሚገባልኝ ቃል ብቻ ሚገባልኝ ሄሎ ሰላም ላንተ ይሁን እኔ ወንድም ይስማሃል ከሳውዝ አፍሪካ ነው የሳውዝ አፍሪካ ስልክ አያለሁ ከሳውዝ አፍሪካ ነው ወይ አባት ሆይ በጌታ በኢየሱስ ስም ወንድሜን በነገር ሁሉ እንድትረዳው በጌታ በኢየሱስ ስም ቃል አወጣለሁ በጌታ በኢየሱስ ስም ቀንበር ሁሉ የተሰበረ ይሁን በኢየሱስ ስም ስራቶች ይበጣጠሱ የኔ ድምጽ ይሰማኛል ድጋሚና ላይቭ ላይ ያለው ነገር ዝጋው የኔ ድምጽ ቀንሰው አሜን አሜን እኔ እንድጸልይልህ ከፈለክ ድምጽን ቀንሰው ላይቭ ላይ ያለው አሜን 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 እኔ ድምጽን ቀንሰው ነው እሱ አሜን አሜን ይለኛል የሳውዝ አፍሪካ ሰው ደጆች በፊት ይከፈቱ እስራቶች ይበጣጠሱ የትኛውም ያስጨናቂ ዘንግ ከዘመን ላይ ተሰበረ ይሁን አሜን በናዝሬቱ ጌታ በኢየሱስ ስም የእግዚአብሔር በጎነት ባንተ ላይ እንዲገን በኢየሱስ ስም ነው ቃል አውጥቻለሁ አሜን እግዚአብሔር አምላክ ጥቂቱን ነገር አበዛለሁ ይለኛል ጆቼን በሱ ላይ አመጣለሁ ይለኛል አሜን በጌታ በኢየሱስ ስም የበሽታ ቀንበር ተሰበረ ይሁን በሽታ በሽታ ነው ማየው በኢየሱስ ስም የተሰበረ ይሁን አሜን እስራቶች ይበጣጠሱ አሜን ደጆች ሁሉ ላይዘጉ በፊት ይከፈቱ አሜን በሰው ሀገር መንከራተት ድካም ሰክሰስ የለ እግዚአብሔር አምላክ ይናገረኛል በረከት ከጅ ወጥቷል እግዚአብሔር አምላክ በጌታ በኢየሱስ ስም የትኛውንም ጨለማ በአንተ ላይ በስም ላይ የተደረገውን ድግምት ሁሉ እግዚአብሔር አፈርሳለሁ ይልሃል አሜን በናዝሬቱ ጌታ በኢየሱስ ስም ኦሬዲ የት ከተማ ነው ያለው ምን ምን ከተማ ኦኬ እንግዲህ ይሄ ሰሞን በጣም ትላልቅ ነቢያቶች ወደ እናንተ መጥተዋል ዮናታን አክሊሉ እዛ ነው እስራኤል ዳንሳ እዛ ነው እና ድሉን አላገኘህም አልጸልየውልህም አቤት ትላልቅ እግዚአብሔር ባሪያዎች ወደዛ ምድር መጥተዋልና እና ዮናታን አክሊሉ እስራኤል ዳንሳ ነብይ እስራኤል ኦኬ አንተ ወደ ገጠር ነው ያለው አሁን ወደ ቦታው ይላከው ወደ ንሱቱ ቦርደር ላይ ያለው ቦርደር ላይ ላይቭ ላይ አሁን እኔ ታይካለሁ ያየኸኝ ነው በቪዲዮ ታይኛለህ እጆቼን ዘርግቻለሁ አሁን እጄን ዘርግቻለሁ አየኸኝ ባንተ ላይ የተሰራ በስም ላይ የተደረገ ድግምት አለ እግዚአብሔር አምላክ እንዳይሳካልህ ሰክሰስ እንዳታረግ በሽተኛ እንድትሆን የሰው እጅ እንድታይ የሥራ በሮች እንዲዘጉብህ የተሰራ ድግምት አለ እግዚአብሔር አምላክ በጌታ በኢየሱስ ስም ሰበርኩት ይለኛል ሰበርኩት ይለኛል ሰበርኩት ይለኛል በጌታ በኢየሱስ ክርስቶስ ስም እና ስልጣን ማጋዱ ሲካ ባርዴኬ ቤሶብራቲያኖስ ኤልቫ ካማ ሱብራሃዲያስ ደጋሚዎች በጌታ በኢየሱስ ስም ሳት ይብላቸው ደጋሚዎች ደጋሚዎች መተተኞች አስማተኞች በጌታ በኢየሱስ ስም ሳት ይብላቸው እሳት ይብላቸው እሳት ይብላቸው የእግዚአብሔር መንፈስ እግዚአብሔር እንዲላል እጅ በአፍ አስጭናለሁ መባረክን እባርካለሁ በሮችን በፊት ከፍታለሁ በዘመኑ ሁሉ ፍሬ ማፍራት ይሆንልሃል ይላል የትውልድ አባት አደርጋለሁ ብሎ ይለኛል ወይ ካማሱ ዳኩሺ በአዳይ ከበር ሲላ አማር ዶኮ ቦሳካ ገብሩ የሚል ስም ሰማለሁ ገብሩ ገብሩ ገብሬ አባት ነው ኢየሱስ ጌታ ነው አሜን
አባትክ ነው ወይ? መደማመጥ አልቻለ። ሄሎ አባትክ ነው ወይ? ገብሬ አባት ነው። በናዝሬቱ ጌታ በኢየሱስ ስም ጨለማ ሁሉ ከዘመን ላይ ተሰብረ ይሁን። እስራቶች ይበጣጠሱ። ክፉ መናፍስቶች በኢየሱስ ስም የተበተኑ ይሁን። እሳት ይብላቸው፣ እሳት ይብላቸው፣ እሳት ይብላቸው፣ እሳት በሮች በፊት ይከፈቱ። የእግዚአብሔርን በረከት ወደ አንተ ጠርቻለሁ። የመንፈስ ቅዱስን እሳት ወደ አንተ ጠርቻለሁ። ከዚህ ሰከንድ ጀምሮ ምርኮ ፈጠነ፣ ብዝበዛ ቸኮለ ተብሎ በእግዚአብሔር ቃል እንደተጻፈ ከዚህ ቃል የተነሳ በኢየሱስ ስም ምርኮ ሁሉ በኢየሱስ ስም ይለቀቅ። ድንገት ድንገት ጤንነትን ይወለ ድንገት ጤንነትን አታክ ያረገ ስፒሪታ ያለው ጤንነትን አደገኛ የሆነ ሊገድል የሚፈልግ በሽታ ያለው የሰማይ አምላክ እግዚአብሔር በመንፈሴ አያለው። 6 ዓመት አያለው ወደ ኋላ። የዛሬ 6 ዓመት ላይ ባንተ ስም የተደገመ ድግምት ነው። እግዚአብሔር አምላክ ድግምቱን ያሳየኛል። ኢን ስፒሪት አንደኛ ብር የሚባል እጅግ ላይ እንዳይቀመጥ፣ ብርን የሚሰልብ ነው። አይዞ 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 አትጩ የኔ ወንድም፣ እግዚአብሔር ካንተ ጋር ነው። ዛሬ መንፈስ ቅዱስ እግዚአብሔር ደረሰለ። ብርን ከጅ የሚመጣ ብርን የሚሰልብ ብርን ከጅ ላይ የሚመጣ የተደረገ እኮ ድግምት ነው የምነግርህ። እግዚአብሔር አምላክ አንድ እሱ፣ ሁለተኛ የሰማይ አምላክ እግዚአብሔር ጤንነትን አታክ ያደረገ የወጣ ስፒሪት አለው። ሶስተኛ የስራ በሮችን የዘጋበት ስፒሪት አለው። መንፈስ ቅዱስ ጌታ እግዚአብሔር ይሄንን ማርቆስ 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 ማለ ኢየሱስ ጌታ ነው። ሃሌሉያ። ከዚህ ቀን ጀምሮ እነግርሃለሁ ማርቆስ የኔ ወንድም፣ በጌታ በኢየሱስም በሮች ሁሉ በፊት ተከፈቱ። ይኸው ተስፋ ቆርጠሃል፣ ነገሮች ጨልመውብሃል፣ መሄጃ ጠፍቶሃል፣ ምድረ በዳ ውስጥ ነው ያለው፣ ስራ የለ፣ በረከት የለ፣ ጤንነትን እንደገና ደግሞ በጣም ጥያቄ ምልክት ውስጥ ገብቷል። እግዚአብሔር ከስድስት ዓመት በፊት በአንተ ስም ማርቆስ ብሎ ጌታ ተናግሮኛል። የተሰራውን መሳሪያ ድግምታቸውን፣ መተታቸውን፣ አስማታቸውን እኔ እግዚአብሔር አፍርሸዋለሁ ይልሃል። ከዚህ ቀን ጀምሮ ዲቫይን የሆነ በረከት በኢየሱስ ስም ወደ አንተ ተለቀቀ። ከዚህ ቀን ጀምሮ የእግዚአብሔር በረከት በኢየሱስ ስም ተገናኘ። ከዚህ ቀን ጀምሮ በሮች ላይ ዘጉ፣ በፊት ተከፈቱ። ተፈጸመ፣ ተፈጸመ። እወድሃለሁ። የምታስተላልፈው መልእክት ካለን እንሰማሃለን። እሺ ነው በጣም ከዚህ ቀን ጀምሮ ያንተ ነገር በኢየሱስ ስም ተለቀቀ። ይስሐቅ በዛ ዓመት ዘርን እንደዘራ በዛው ዓመት መቶ እጥፍ እንዳጨደ አሁን አንተ ከኛ ይልቅ በስተሃል፣ ሰፍተሃል፣ ተባርካል ብለው የጌራራ ሰዎች መጥተው ከእሱ ጋር አግሪመንት እንዳደረጉ እግዚአብሔር አምላክ በዚህ ዓመት በኢየሱስ ስም ያሰፋሃል፣ ያበዛሃል። በኢየሱስ ስም መቶ እጥፍ ማጨድ ይሆንልሃል። ተፈጸመ፣ ተፈጸመ። ወድሃለሁ። ተባረክልኝ። ቻው ቻው። ይኔ ወንድምሽ። አሜን። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ታማኝ አምላክ ነው። የአምላካችን እግዚአብሔር ስም የተባረከ ይሁን። እንደ እግዚአብሔር ያለ በዘመናት መካከል ማንም የለም። ጌታ ኢየሱስ ዘመናችሁን ይባርክ። እኔ ከቀጠልኩኝ መቀጠል አይቀርም። ኦልሬዲ በጣም ረጅም ሰዓት ላይቭ ላይ ነው ያለሁት። ይህንን ላይቭ ዘግቼ ለመውጣት እገድዳለሁ። በሁለቱም ስልኮች ደውሉልኝ። በስልክ እንገናኛለን። ጸልይላችኋለሁ። እግዚአብሔር አምላክ በመካከላችን ታላቅ ነገር ያደርጋል። እግዚአብሔር ይባርካችሁ።
ዘመናችሁ ይባረክ። የረገጣችሁ ትንጉረሱ የታመማችሁ ሰዎች በጌታ በኢየሱስ ስም ነጻውጡ። ስራታችሁ ይበጣጣስ። ቀንበራችሁ ይሰበር። ነቀፌታችሁ ይወገድ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር በመገኘቱ ያስደንቃችሁ። እግዚአብሔር አምላክ በጌታ በኢየሱስ ስም መለኮታዊ ጉብኝትን ይጎብኛችሁ። ይህንን እግዚአብሔር አደረገልኝ ብላችሁ እግዚአብሔርን የምታመሰግኑበት ነገር በኢየሱስ ስም በጓዳችሁ ላይ ይፈጸም። በስራ ገበታችሁ ይፈጸም። በትዳራችሁ ይፈጸም። በልጆቻችሁ ህይወት ይፈጸም። በጤንነታችሁ ይፈጸም። እግዚአብሔር ይህን አደረገ፣ ክብሩን እሱ ይውሰድ የምትሉበት እግዚአብሔር ይህንን አደረገልኝ ለእኔ አደላልኝ የምትሉት ነገር በጌታ በኢየሱስ ስም ይሆንላችሁ። ኢን ዘ ኔም ኦፍ ጂሰስ ባርኪያችኋለሁ። የረገጣችሁትን ውረሱ። ወዳችኋለሁ። አከብራችኋለሁ። ሰላም ሁኑልኝ። ባባይ